Catherine and Kummer, thanking our Lord and on Thanksgiving weekend. Our mother, November has a thing. ልዩ የሙዚቃ እና የጥበብ ምሽት ለትዝታው ንጉስ ለአርቲስት መሐሙድ አህመድ በመሐሙድ አህመድ ድንቅ ዘመን ተሻጋሪ የጥበብ ስራዎች ደስታን ሀዘንን ፍቅርን የሀገር ክብርን ከዚያም ደግሞ ስርጋችንን ክብር ሲያላብስልን ኖሯል። ለዚህም መላው የኢትዮጵያ ህዝብ ምስክር ነው። እዚህ ደግሞ በዲሲዲኤምቪ እና በመላው የሰሜን አሜሪካ አካባቢ የምንኖር ወዳጆቹ ከአርባ ዓመት በላይ አብረነው ተጉዘናል። እናም ከልባችን እናመሰግነዋለን። በምሽቱም ልዩ ልዩ የጥበብ ስራዎች በታዋቂ አርቲስቶች ይቀርባሉ። እንዲሁም በራሱ በአርቲስት ማሙድ አህመድ በድጋሚ በአዲስ መልኩ የተቀናበረ የሙዚቃ ስራው በነጻ ለታዳሚዎች ይበረከታል። በምሽቱም ከአርቲስቱ ጋር ልዩ የሆነ የእራት ምሽት ቆይታ ይኖረን። አርብ ማታ ኖቨምበር ሃዝ ኤ ታንክስጊቪንግ ዊከንድ አይረሳም አይቀርም። ዋተርፎርድ ኢቨንት ሴንተር 6715 ኮመርስ ስትሪት ስፕሪንግፊልድ ቨርጂኒያ ከስድስት ሰዓት ጀምሮ መግቢያው ዋጋ 100 ብር። ሙሉ ገቢው ለአርቲስት ማሙድ አህመድ ሲሆን ቲኬቱን በዜል ለምትገዙ ደግሞ በቀጥታ ወደ አርቲስት ማሙድ አህመድ አካውንት የሚገባ ይሆናል። ለቲኬትና ለስፖንሰርሺፕ ፓኬጅ ስልካችን 703-855-9422 ነው። ይደውሉ። ቀኑ ኖቬምበር 29 ታንክስጊቪንግ ዊከንድ ከስድስት ሰዓት ጀምሮ አይቀርም። አክብረን እንከበር። ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል ያክብሮ ሰላምታችንን እናቀርባለን። ባለፈው በክፍል አንድ ዝግጅታችን ከመላከ ገነት ቆሞስ አባ ጌዲዮን የፖርትላንድ ኦሪገን ምስካየ ሁዝናን መድኃኔዓለም አስተዳዳሪ ጋር ያደረግነውን ቆይታ መከታተላችሁ የሚታወስ ነው። በዚያም በድራ ስላለው ወቅታዊ ሁኔታ የእሳቸውን ትዝብትና መልእክታቸውን መከታተላችንም እንደዚሁ የሚዘነጋ አይደለም። በዛሬው ክፍል ሁለት ቆይታችን በተለይ ዳንኤል ክብረት በቅርቡ የሰጣቸውን ቃለ መጠይቆች መነሻ በማድረግ ተወያይተናል። ከክፍል ሁለት ዝግጅት ጋር አብራችሁ እንድትቆዩ ግብዣችን ነው። መልካም ጊዜ። በድጋሚ አመሰግናለሁ አባታችን መላከ ገነት ቆሞስ አባ ጌዲዮን። እንግዲህ ውይይታችንን ቀጥላለን። እስቲ ደግሞ ሰሞኑን በአንድ ሚዲያ ላይ የተላለፈ የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሚኒስትር ዳንኤል ክብረት የሰጠውን ቃለ መጠይቅ በተመለከተ ነው። እንግዲህ ዳንኤል ብዙ ጊዜ ብዙ ብሏል፣ እኛም ብዙ ብለንበታል። እንደውም በሚዲያችን ላይ ከዚህ በኋላ ስለሱ በስምም ጠርተን ምንም ነገር አናረግም ብለን ቃል ገብተን ነበረ። ግን ያው የያዘው ቦታ ቀላል የሚባል አይደለም። ከጠቅላይ ሚኒስትሩ ጀርባ ያለም ሰው ተጽዕኖ የሚፈጥር ሰው ስለሆነ እሱን የሚናገረውን ነገር ሁሌ እየተዉ ወደ ጎን እያደረጉ መሄድ አይቻልም እና በተናገረ ቁጥር በተለይ ጎላጎላ ያሉትን እያነሱ መነጋገሩ ጠቃሚነት አለው። የሚናገራቸውን እያንዳንዷን እያጋለጡ ለህዝብ እውነታውን ማሳየት ደግሞ የእኛም ኃላፊነት ስለሆነ ነው ስሙን እየጠቀስን የሚናገራቸውን አንስተን የምናወግዘው። ለማንኛውም አባታችን በቅርቡ የሰጠው ቃለ መጠይቅ አለ። እንደው እዛ ሚዲያ ላይ የሰጠውን ቃለ መጠይቅ በጥቅል እንዴት አዩት? ለምን መጣ ዳንኤል? በዚህ መልኩ ለምን መጣ? ቤተክርስቲያንን ጉዳይ አንስተዋል፣ ብዙ ነገሮችን አንስተዋል። በተለይ ከቤተክርስቲያን ጋር የተያዘው ጋር ነው የምንመጣው። በዚህ መልኩ ለመምጣት የተፈለገው ጊዜውን ታይሚንጉን እንየው፣ የተናገራቸውን ነገሮች እንመልከታቸው። በዚህን ወቅት ላይ መጣበትን እንዴት አዩት? መሳይ፣ ቅድም በመነሻ ላይ አይተ ከሆነ አጣብቂኝ ውስጥ ነው፣ የመጨረሻው ደረጃ ላይ ነው ያሉት የብልጽግና ፓርቲ አካላት። እዛና እዚህ የሚረግጡት ቢችሉ አሁን ይሄ ኮንቬንሽናል ዋር ከሁለተኛ ሀገር ጋር ቢፈጠር ደስ ይላቸዋል። ለምን? ብልጽግና ያለ ብጥብጥ እድሜ ሊኖረው አይችልም። ስሪቱንም ስታይ በዚህ 40 ዓመት ውስጥ ያየናቸው መሪዎች ያለ ብጥብጥ የተራዘመ ህይወት እንደማይኖራቸው አይተነዋል። ስለዚህ ይሄ ሰውዬ ወደዚህ የመጣው ይሄንን የብጥብጥ ድግስ በዚህ በኩል ፋኖ አረደ የሚለውን አዋጅ እያወጁ ቅድም ያነሳውልህንም ለማስወገዝ ኢንተርናሽናል አቅሙ ላይ እሱ በሚለው
የሚሳደባቸው አካላት ምን ሊሆኑ ይችላሉ የሚለውን በደንብ የሚያውቅ ሰው ነው። በደንብ የሚረዳ ሰው ነው። ሁለተኛ ከሶማሌ ላንድ አቅም እንኳን ከጃቸው እየወጣች ነው። ሰዎቹ ከማን ጋር እንደሚያወሩ ምን እንደሚሰሩ አውቁምና እግዚአብሔር የመገለጥ ሰዓት ነው ብያለሁ አይደል መሳይ? በትክክል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ እየሰሩ ያሉትን ደባ እግዚአብሔር ሊገልጥ ፈልጎ ይሄ ሰውዬ የማህበራዊ ጉዳይ ኃላፊ ነኝ ብሎ ወደዚህ ስፍራ መጥቷል። ሲመጣ እኔ በጣም አክባሪው ነበርኩ። ያይታወቃል ሁሉም ሰው ምንም ጥያቄ የለውም። አሁን ዛሬ ራሳችንን መዋሸት እንደው ተገቢ ነው ብያ አላስብም። እኔ አቋም አለው። ያመነበትን ነገር ያደርጋል። ላመነበት ነገር እስከ ጭካኔ ድረስ ይሄዳል። አይደለም በዚህ ጉዳይ በራሱ ህይወት በግል ጉዳዩ እንኳን ያመነበትን ነገር ሐሰቱን ሐሰት አይደለም እውነት ነው ብሎ ካሰበ በምንም ተአምር እሱን እውነት ነው ብሎ ማሳመን የሚቻል አይነት ሰው አይደለም። እሱን ተደጋጋሚ ከአንድም ሁለት ሶስት ጉዳዮች አሉ። እሱን የግል ጉዳይ እያነሱ ሰውን አሁን በዚህ ልክ መውቀስ ተገቢ ነው ብዬ አላስብም። ለምን ባህር ዳር ማዕከል ያሉ ልጆች ያውቃሉ። በባህር ዳር ሱቅ ምክንያት ምን እንደተሰራ ማህበረ ቅዱሳን በነበረው ሱቅ እዛ አፍርሱ አናፈርስም እንሰራለን አንሰራም ይታወቃል። ከዛ በፊትም ያለውን እዚህ አሜሪካ ያለ አንድ ወንድማችን አለ ቀጠሮ የፈጸመ ለሆነ ሰው እነጋሽንትና ስማቸውን ማልጠራው ስለዚህ ሰውዬ አምርረው ይህ ሰውዬ ክፉ መሆኑን የሚናገሩ አሁን አንድ ትልቅ ዩኒቨርሲቲ ላይ በኢንጂነር ሙያ ዶክተር ሆነው የሚያስተምሩ ሰው አሉ። ስማቸውን በጣም ስለምወዳቸው መጥቀስ አልፈልግም። ያኔ እነሱ ቢደመጡ ኖሮ እዚህ ደረጃ አንደርስም ነበር። ስለዚህ ይሄ ሐሳብ እዚህ ጋር መጥቶ አጀንዳ ሆኖ እንድንወጠር ነው መሳይ። አይናችንን ከአብይ አህመድ ላይ አንስተን ጉዳዩን በቤተክርስቲያናችን አባቶችና በሱ ላይ እንድናደርግ ነው። እንዳትሳሳቱ ኢትዮጵያውያን፣ የኦሮሚያ ተወላጆች ወጥተው ድሮ ፋኖ እንደዚህ አማራ እንዲያደረገ ምናምን ብለው ታጋውንና ህዝቡን እንኳን አንድ ላይ ጨፍልቀው የሚጠሉ ሰዎች ሳይቀሩ አሁን ውሸት ነው ብለው አላሉም መሳይ? ሐሰት ነው፣ የአብይ አህመድ ተንኮል ነው፣ ይሄ ለምን ወጣ ብለው ሲሉ ተደናገጡ። ስለዚህ ቤት በኩል ነው አጀንዳውን ማስቀየስ ያለብህ መሳይ፣ በዚህ ሰውዬ በኩል ነው። እሚደናንቁ ሐሳቦች ናቸው የተነሱት መሳይ፣ እሚደናንቁ ሐሳቦች። አንደኛውና መጀመሪያው ጉዳይ ብልጽግና እንዴት አድርጎ ሲኖዶሱን ሊከፋፍል እንዳሰበና ያሰበው ሐሳብ በእነሱ እየተጠነጠነ እንደነበረ በትክክል አሳይቶናል። እግዚአብሔር እድሜና ጤና ይስጥላለው። እኔ በዚህ ይሄንን ስለገለጥክልን አባት፣ የሰማይና የምድር ጌታ ከማያውቁ ጠቢባንን ከሚሉ ጻፍት ፈሪሳውያን ሰውረ አናውቅም ለሚሉ ለተዋረዱ ዝቅ ላሉ ለሐዋርያት የገለጽክ አመሰግናለሁ። እሴ ባክ አይደል ያለው እኔ ቅድም መነሻዬ ላይ መሳይ ዛሃባ አይኮ ለዝንቱ ጥበብ ሚስጢርም ጠቢባን ወእማ እምራን ወከሰትኩ ለህፃናት ይሄ ነው። የዚህ ወንድማችን ተንኮል የሌሎቹም አጀንዳ ፖለቲካ መሳይ እስከ ቅርብ ቀን ድረስ የትኛውንም የማህበረ ቅዱሳን አባል ብትጠይቀው አይገባውም አይረዳውም እኔን ጨምሮ በፍጹም። እግዚአብሔር ገለጠ። ማህበረ ቅዱሳን ግን 100% ይርግጠኛ ብዬ ባልልም እሱን የሚመስሉ ሰዎች ስላሉ አሁን እንደነገረን 90% ግን የሃይማኖትና የሃይማኖት ስራ ብቻ ነው እየሰራ ያለው። ለምን 10% እሱና እሱም ያነሳቸው አካላት የውስጥ የደህንነት ልዩነትና ሽኩቻ አላቸው ማለት ነው ከሱ ሐሳብ እንደተረዳሁት። ስለዚህ እኛ የነሱ ተጠሪዎች አይደለንም። ማህበረ ቅዱሳን እነሱ ሊወክሉት አይችሉም። ማህበረ ቅዱሳን እንደሰው ወክሏቸው ሊሆን ይችላል። እሱ ሚነግረን ፖለቲከኞች ግን እሱና እሱን የመሰሉ በሐዋርያት መካከለ ያሉ ይሁዳዎች ናቸው አይሁዶች ናቸው።
ስለዚህ ይሄ ሰውዬ ሊነግረን ይፈልገው ቤተክርስቲያኗ መሰረቷ አልተናወጠም ትንሽ ይቀራናል ገና እናናወጣዋለን እንደው መሳይ እንደወረደ ቃሉ መስቀል አደባባይን ማን ነው ኢትዮጵያ ቤተክርስቲያን ያደረገው ደርግ ወርሷታ የሱ አይደለም አስበው መሳይ ከአንድ ቤተክርስቲያኗ መድረክ ላይ ወጥቶ ከሰበከ ሰባኪ ምትሰማው ድምጽ ነው ይሄ ድምጽ መሳይ አጠለ ጃልሜዳን ማን ነው ቤተክርስቲያኗ አካል ያደረገው መንግስት ለልማስ ይፈልጋል ይወሰዳል ነው ያለው ስለዚህ ጃልሜዳ የማን አይደለም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ርስት አይደለም ብፁዓን አባቶች አያችሁ ምን ላይ እንደደረሰ ኢትዮጵያውያን ኦርቶዶክሳውያን አያችሁ ቤተ ጉባኤ ያሏለ ምስጢር ያልተነቀቀ ከመምራን እግር ስር ያልተማረ ሰው ያጨበጨምንላቸው ነጠላ ለብሰው መጅረጥ ብሎ መምራን የተባሉ ሰዎች ምን ያህል ካህዲዎች እንደሆኑ ተረዳችሁ አሁን ቤተክርስቲያኗ ያልደከመችባቸው ለቤተክርስቲያኗ ያልደከሙ ሰዎች ምን ያህል ቤተክርስቲያኗን እንደሚጠሉ ተገነዘባችሁ መሳይ በዚህን ያህል አብይ አህመድ ደፍሮ የኢትዮጵያን ቤተክርስቲያን እንዳናውጥ ፎርጅድ የሆነ ሲኖዶስ እንዲሰራ የሰሩት እነሱ እንደሆኑ ነው የነገረን ወንድማችን በጣም ነው ደስ ያለኝ ያልኩ መሳይ ለዚህ ነው እስካሁንኮ አባታችን በጣም አስገራሚ ነው የቱን አንስተን የቱን እንደምንተው ግራም ያጋባ ነው እስቲ ወደ ዝርዝሩ ስለ አንዳንድ ነጥቦችን በተናጠል ያነሳን እንወያያለን ዳንኤል በዚህ ደረጃ አብይ አህመድን እንግዲህ እናስተውሳለን በድምጽም በምንም ያለ ነው አብይ አህመድ እኔ በህይወት ያየሁት ክርስቶስ ነው ብሏል አብይ አህመድን ከክርስቶስ ጋር ነው ያመሳሰለው ደግሞ ያመሳከረው ዳንኤል ክብረት ከዚህ በኋላም ይጠብቀው አምላክ የለም አግኝቶታል ዛ ቤተ መንግስት ክርስቶስን አግኝቶታል አግኝቻለሁ ብሏል ከቃሉ ተነስተን ነው እኛ ሌላ የጨመርነው የቀነስነው ነገርም የለም ለምን ድንኖ ዳንኤል ክብረት አብይ አህመድን በዚህ ደረጃ ማምለክ ማሳየት ይፈልገው አንድ ተዋወቅም 6 አመታችን እኔም እንደማንኛውም ኢትዮጵያዊ ነው ምናልባት ብሎ አንድ የሆነ ታሪክ ነግሮናል ከዚህ በፊት ተዋወቁ ነበር ወይስ አሁን አንዳንዶች እንደሚሉት የሆድ ነገር የደሞዝ ነገር የጥቅም ነገር ነው ወይስ ሌላ መናቆ ነገር አለ ወይስ አብይ አህመድ ዳንኤል ክብረት ካጠገቡ ዞር እንዳይል የተተበተበበትን ወንጀል አሰርቶት ይሆን ምንድነው ይሄን ሰውዬ በዚህ ደረጃ የአብይ አህመድ ዋስ ጠበቃ አድርጎ ቤተክርስቲያኒትን እሱም እንደተባለው በየአውደ ምረቱ ይወጣ ሲሰብክ የነበረው ብዙዎችን በሃይማኖቷ ጥላ ስር እንዲዘልቁ ያደረገ ሰው ዛሬ ተገልብጦ ቤተክርስቲያኗን ከአብይ አህመድ በታች አድርጎ እንዲህ አይነት ነገር ለማድረግ የፈቀደው ምን ስለሆነ ይመስሉታል እንደው በቅርበትም የሚያቁት ይመስለኛል መሳይ ዳንኤል ለረጅም ጊዜ ነው እኔ ማውቀው ለረጅም ጊዜ ከሲሰውዬ ጋር የተገናኙት የዛሬ 6 አመት ሊሆን ይችላል በአካል በሐሳብ ግን ከዛሬ 20 ምናምን አመት በፊት ነው ብዬ ነው ማስበው እሱ ያወራን አንድ ጉዳይ አለ ያነሳ ነው በደንብ ያጠራ እንድንሄድ ምናልባት እኔ ማስበው የደርግ መንግስት እየተዳከመ በመጣበት ሰዓትና ሰሜኑን የኢትዮጵያ ክፍል ነፃ አውጪ ነኝ የሚለው አካል እየተባበረ ሲመጣ ከሃይስኩል ጀምሮ ለደንነት የተመለመለ ሰው ብዬ ነው ማስበው አሁን ያለኝ እይታ ነው መሳይ አንዳንድ የፖለቲካል ሳይንስ ክላሶች ወስዳለሁ አነባለሁ በአቅሜ ብዙ ስለዛ ማውራት አይችልም ከዛ ውጭ የቅኔ ሰው ነኝ ቤተክርስቲያኔን በደንብ አውቃታለሁ ብዬ ባላስብም እንደ አንድ ደቀ መዝሙር ቤተ ጉባኤዎች ውዬ የመጣው ሰው ነኝ ራንደምሊ ከመንደር አልመጣሁም ስለዚህ ያነበብኳቸው መጻሕፍቶች የተማርኳቸው ትምህርቶች እይታዬን ወጣ አድርጌ እንዳይ አድርገውኛል ረድተውኛል ብዬ አስባለሁ ይሄ ሰው እና መሰሎቹ ቤተክርስቲያንን ተጠግተው ወይም በማህበሩ ስም እየማሉ እድሜና ጊዜ ይዘው የመጡት ሰዎች ከመጀመሪያ ጀምሮ ተመልምለው ግን
ተደብቀው ሲሰሩ የነበሩ ነው ብዬ ነው ማምነው። አሁን 90% የማይበረ ቅዱሳን አባል ግን አንድና አንድ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ህግና ስርዓት አምልኮና ቀኖና ዶግማና ትውፊቷ እንዲጠበቅ ሲዋደቅ የኖረ በዚህ ምክንያትም ረጅሙንና ሰፊውን አገልግሎት ሲያገለግል የኖረ ነው። ማህበረ ቅዱሳን በራሱ ሚዲያ በራሱ ተወካዮች በራሱ አመራሮች የራሱን መልስ ይሰጣል ብዬ አስባለሁ። መሳይ እኔ መልስ መስጠት አልችልም ስለ ማህበረ ቅዱሳን። ማህበረ ቅዱሳንን ከ30 ዓመት በላይ እንደሚያውቀው አንድ የማህበሩ አባል ግን ልል የምችለው ነገር አለ። አሁን እኔ በራሴ ቤተክርስቲያን ውስጥ ስላለው ማህበረ ቅዱሳን ያገልግሎ ማህበር ነው፣ ሞዶ ማህበር ነው፣ አገልግየበታለሁ። በዛ ልክ ነው ያለው። ግን ለረጅም ዓመታት እኔ ግቢ ጉባኤ ላይ ሳስተምር ነበር። ባህር ዳርም ጎንደርም ብትሄድ ግቢ ጉባኤዎች ነው ሳስተምር የኖርኩት። ጎንደር መጽሐፍ ቤት እየተማርኩ ባህር ዳር ደግሞ ጨጎዴ፣ አሁን አብይ አህመድ በድሮን የጨፈጨፈው ብራ አዳማ የሚባለው አካባቢ ንጹሃን ናቸው የተገደሉት። እዛ ሊቀ ሊቃውንት ያሬድ ሽፈራው 900 ተማሪዎች ያላቸው እሳቸው ጋር ነበርኩኝ። መጨረሻ ላይ ምስራቅ ጎጃም እና ምዕራብ ጎጃም የተለያዩ ቦታዎች ስማር ከቆየው በኋላ እዛን ያስመሰከርኩት። የሆነ ሆኖ በዚህ ጊዜ ሁሉ ውስጥ ዳንኤልን አውቀዋለሁ። የማውቀው እንደ አንድ ሰው ነው። ይሄ ወንድማችን የማይካድ ጠንካራ እና ብሩህ አይምሮ አለው። ለምን ሁሌ ሰው መሳይ በቃ መተቸት ብቻ ነው የኛ ልማድ አይተህ ከሆነ እኛ ጥሩ ጎኑንም አንስተው ያለውን ጥሩ ጎን እንዴት እንደተጠቀመበት ደግሞ ማውራት ማመዛዘን ያስፈልጋል። ስለዚህ ዳንኤል ብዙ ስለማይናገር ጥሩ የደህንነት ሰው መሆን የሚችል ሰው ነው። አሁን ሳስበው ለምን እንደኔ የሚናገር ሰው አይመችም ይመስለኛል። ይሄ ሰው ተመልምሎ ስለመጣ በደንብ ተጠንቅቆ ነው የሰራው። ማህበረ ቅዱሳን የዳንኤል ቤት ከሚለው ጀምሮ ብዙ ውጥንቅጦች እዚህ ጋር ማውራት የማያስፈልጓቸው ጉዳዮች ነበሩ። እንደነገርኩ የዚህን ሰውዬ ስብዕና በማውረድ ከፍ የምናደርገው ወይም ደግሞ ከፍም ልናደርጋት የምንችል የኢትዮጵያ ቤተክርስቲያን ወይም ማህበረ ቅዱሳን የለም። የማህበረ ቅዱሳን ጥፋት እዚህ ጋር ነው የሚጀምረው ብዬ አስባለሁ። እንዲህ አይነቱን ሰው በጥፋት ድግስ የታጀበ ሰው ተሸክሞ ለረጅም ጊዜ አገልግሎቱ እንዳይሰናከል የማህበሩ ዓላማ እንዳይኮላሽ በሚል ለረጅም ጊዜ ይዞት ነው የመጣው። እንግዲህ እሱ የሚነግረን አሁን ካሉ የፖለቲካ አካላት ሁለቱ የተለያየ ቡድን ነበራቸው ማለት ነው። ቁጭ ብዬ ማመዛዘን እንደቻልኩትና እንዳየሁት የማይሳለም ሰው ነበረ። ይሄ ሰው አያስቀድስም። አሁንም ተመልሼ እዛ የሱን ግል ስብዕና ማጉደፍ አልፈልግም። ይሄ ሰው ረጅም ሰዓት ስራ ላይ ነው የሚያሳልፈው። እሁድ እሁድ ሌሊት ቢሮ ውስጥ ነው የሚያድረው። በእንደዚህ አይነት አገልግሎቶች የወጣቱን ህሊና የመሳብ አቅሙ ከፍተኛ ሆኗል። ግን የሃይማኖት ስራዎች እንደ ሙሉን አሉት የሚል ነገር አላየንም። እውነት ለመናገር እነዚህ መታረም ነበረባቸው። ሌላውና ቀጣዩ ማህበሩ ሲመሰረት አካባቢ ትላልቁ ወንድሞቻችን እንደነገሩን ያወጡት ህግና ስርዓት ነበረ። ማህበረ ቅዱሳን ምንና እንዴት የት መምሰል አለበት ብለው ተወያይተው ነበረ። የተወያዩበትን ቃለ ጉባኤ አጀንዳውን አሰርቀውታል። አንዱ እሱ ነው። አምጡ ሲባል ሊገኝ አልቻለም የተነጋገሩበት ቃለ ጉባኤ። ከዛ በኋላ ወደ ቤተ ክህነት እንግባ ሲባል ቤተ ክህነት አንገባም፣ ይደፍቁናል፣ ያጠፉናል፣ እነዚህ ሰዎች ለውጥ አይሰሩም ብለው ሆልድ ካደረጉ ዋነኛውና መሪው እሱ ነው። ቤተ ክህነት ውስጥ ማህበሩ ገብቶ አንዱን ክንፍ ይዞ በትክክል አሁን የሰጠውን አገልግሎቶች እንዲሰጥ እንዳድግ ካደረጉ ሰዎች አንዱ እሱ ነው። አላማው ይሄ ነው ማለት ነው። ለምን ቤተ ክህነቱና ማህበሩ በጎሪጥ ነው ሲታያየ ኖረው። ማህበረ ቅዱሳን በሚሊዮኖች የሚቆጠሩ በሺዎች አይደለም በሚሊዮኖች የተቆጠሩ ወጣቶችን የሃይማኖትና የሥነ ምግባር ትምህርት በጥልቀት እንዲማሩ ያደረገ ማህበር ነው። ማህበረ ቅዱሳን በብዙ ሺህ የሚቆጠሩ የአብነት መምህራንን ደሞዝ እየከፈለ አሁን የአብይ አህመድ ድሮኖች የሚያቃጥሏቸውን አብያተ ክርስቲያናትና የአብይ አህመድ ድሮኖች የሚያነዷቸውን
የአብነት መምህራንና ደቀ መዛሙርትን እንዲያፈሩ ገንዘብ ያዋጣ አብያተ ክርስቲያናትን ያሰራ አብነት ትምህርት ቤቶችን ያነጸ የአብነት ትምህርት ቤት መምህራንና ተማሪዎችን ምግብ እንዲበሉ ያደረገ ነው። ማህበረ ቅዱሳን የፈረሱ ገዳማትን ምን እንደሆኑና ማን እንደሆኑ ታሪካቸውን ፈልፍሎ አውጥቶ ለዓለም አቀፉ ህብረተሰብ ያወጣ በሲአይኤ ተፈረጀ በጣም በጥርጣሬ የሚታይ ምሁራን በአንድ ተሰባስበው ስለ ሃይማኖት የሚያወሩበት ትልቅ ማህበር ነው። ትልቅ ማህበር ይሄንን ማኮላሸት ይፈልጋል መሳይ። ይሄን ለማኮላሸት የሐዋርያትን እኮ ትምህርት አልፈሩም እኮ ጻፍት ፈሪሳውያን። ይፈሩት እኮ የክርስቶስን ህልውና ነው። ስለዚህ ሐዋርያት ውስጥ ያለን አንድ ሰው ፈልጎ ያንን ህብረት መበተን ነው። ያንን ህብረት ለመበተን ደግሞ ዋናውን ትልቁን አስኳሉን በነሱ አመለካከት በግድያ እንዳይታይ ማድረግ ነው። ስለዚህ ክርስቶስን መስቀል ላይ ለማዋል ክርስቶስን የሚያሲዝ ይሁዳን መፈለግ ነው። ዳኒ ተሰማው ከሆነ ይሄ የሰበከው ይሁዳ አንተ ይወት ውስጥ ታይቶ ይሆን? ያገለገልክበት ማህበረ ቅዱሳን በአንድ ልት ጸጥ አሰኝተ አንተ ወደምትፈልገው ልትመራን ነበር ማለት ነው? 30 አመት የሰራው የፖለቲካ ሀስራ ነው የሚሰራው ካልክ አንተ ፖለቲከኛ ነበርክ ማለት ነው? እኛ እናውቅም። ስንቀወማቸው የነበሩ ሰዎች አሉ። ይሄ አገልግሎት እንዳይሳካ እንዳይቃና ቤተክርስቲያኑ እንድትዳከም በዚህ ያህል መክሰስ ለምን አስፈለገ ነው? እኔ ጥያቄ ነው የምጠይቀው። ለምን አስፈለገ? ማህበረ ቅዱሳን መከሰስ ከነበረበት አንተ ኃላፊ በነበርክ ጊዜ ማረም ማረቅ ማስተካከል መስመር ማስያዝ ምችልበት በማህበረ ቅዱሳን ውስጥ አንተ እንደ እግዚአብሔር የምትመለክበት ሰዓት ነበረ። ዘመናት ነበሩ፣ ጊዜ አይደለም ዘመናት። ታዲያ የት ነበርክ ያኔ? እኔ እኮ መሳይ ማስተዳደረው ቤተክርስቲያን ውስጥ ነገ ወጥቼ ችግሮቹ ምዘረዝር ከሆነ የአስተዳዳሪነት ጊዜ ትልቅ ጥያቄ ምልክት ውስጥ ነው አይደል መግባት ያለበት መሳይ? አንተ ያለበት ሚዲያ አይ ወጣ በኋላ ይሄ ሚዲያ እንደዚህ ነው፣ እኔ አንከር ሚዲያ እኮ እንደው የሰዎች ስሜት ነው ግፊት ነው አሁን ተገለጠልኝ መንፈስ ቅዱስ አወራ በራልኝ ልትለን ነው? የለም አይሰራም። ስለዚህ ማህበረ ቅዱሳን ይሄ ሁሉ ስራው ለምን አልተገለጠም? ምን ተፈልጎ ነው? አሁን የቤተ ክህነት አማክ ቤተ ክህነት ውስጥም ከሆነ መሳይ እናንሳ ይውል ሄደ ያማክራሉ ያላቸው ሰዎች የሚያማክሩት እሱ የሚቀርባቸው አባት ነው። ስለዚህ አሁንም ቤተ ክህነት ውስጥ ስራ እየሰራ ነው ያለው ማለት ነው። ብፁዓን አባቶች ከዳንኤል ጋር ማን እንደሚቀርብ ታውቃላችሁ። እየተከሰሳችሁ ነው፣ እየተወነጀላችሁ ነው። መስቀል አደባባይ እንጃ ቀጣይ አመት ብታከብሩ አይመስለኝም። ያልሜዳ እየረሳችሁት ነው። ለልማት ከተፈለገ የምን ጥምቀት ነው? የለም ጠቅላይ ቤተ ክህነት ይሄ ርግቦቹ ያሉበት አለ አይደለ መሳይ? እሱ ይፈርሳል ተብሏል። የቅድስት ማርያም ቤተልሔም ይፈርሳል። እንጃ ቤተ ክህነቱም ምናልባት አዲሱ ፕላን ከመጣ ለሁለት ሊሰነጠቅ ይችላል። ስለዚህ እናንተም ጭምር እየፈረሳችሁ ስለሆነ ጠርጥሩ። ጠርጥር ገንፎ ውስጥ ማለስን ጠር ይባላል አይደል መሳይ? በትክክል ግን ገላጩ እግዚአብሔር በዳንኤል ላይ አድሮ የገለጠልን ነገር ቢኖር ይሄ ሲኖዶስ ሲመሰረት አለ የመሰረቱት ሰዎች ትክክል ናቸው ነው ያለው መሳይ። ይሄ እኔ ንግግር አይደለም፣ ገብተህ አድምጠው። ጥያቄያቸውን ደግሞ ጠየቁ። አልመለስ ሲላቸው በዚህ መልኩ መለሱት። በቃ ምን ሊያደርጉ የኦሮሚያ ሲኖዶስ ማለት ነው። ኦሮሚያ ኦሮሚያ የሚባለውን ሲኖዶስ ሲመሰርቱ በእንዲህ አይነት መልኩ ነው የመሰረቱታል። እሱ እኮ ከዛሬ 20 ዓመት በፊት እኔ አላውቅም እዚህ ሀገር ስላለው ሲኖዶስ እንቅስቃሴዎቹን የነገረን እኮ ዳኒ ነው። ቤተ ክርስቲያን ተከፈለልኝ እዛው ላይ ምን ይናገራል መሰለ? ትናቴዎስ 15 ጊዜ ተሰደድ ምን በራ ይሰደድም። አዎ ይሄማ የእኛም አቋም ነው። ይሄንን የነገረን ሰው ታዲያ ዛሬ እንዴት መንበር እንዲከፈል ፈቀደ? እሱ ሲናገረው ደግ የቤተ ክርስቲያኑ ሐሳብ ሲሆን መጥፎ ነው?
የኛ ትውልድ ነው አለው ማሳይ እንዳትረሳ ይሄንን የኛ ትውልድ አዲሱ ትውልድ አዲሱ ሪዮት አለ ከድሮ ይለያል አለ በቃ ከድሮ ይለያል በጽንፈ በብጥብጥ በመታገል በማሸነፍ የሚወረት አንድም ነገር የለም እኛ ይሄ ሁሉ መተንፈስ አለበት ብሏል በቃ ይሄ ሁሉ የሚወጣ መግለጫ ጋጋታ አባቶች ያወጡት ከነሱ አይምሮ ይሄ አይጠበቅም አይምሮአቸው ራሱ ለዚህ የተሰራ አይደለም ብሉይ ኪዳን ያነበበ ሰው ነው እንዳይምሮ ቀላል ግስ ገሶ ቅን የሚቀኝ ሰው ነው እንዳይምሮ ቀላል አየነው እኮ ኤና ቢ ተብሎ ዲግሪ ፒኤችዲ ያላቸውን የተገዛ ወረቀት የተሸከሙ ሰዎችን አየናቸው እኮ አደባባይ ላይ ወጥተው አይዲያሊ ማኒፑሌት ማድረግ አይደለም ራሳቸው ማኒፑሌተርስ ሆነው ሌላውን ሰው መግዛት እንደማይችሉ እንደሱ አይነቱን ሰዎች አየናቸው እኮ የኛ ሊቃውንትማ የኛ አጣጣሳትማ ሚተረጉሙ ናቸው ሚቀድሱ ሚሰብኩ ናቸው ሚቀኙ ናቸው ከልባቸው አፍልቀው አዳዲስ ቅኝት ሚቀኙ ናቸው አይደለም መግለጫ ለማውጣት ሀገር ለመምላት የተሰሩ ናቸው እኮ ሙሴዎች እኮ ናቸው እስራኤልን ያሻገሩ ቀይ ባህርን የከፈሉ በትር ያነሱ ለዚህ ነው እንደሚያንሱት መሳይ እያዋረዳቸው እኮ ነው ስለሚያውቃቸው ስለቀረባቸው የሱ ጓደኞች አንዳንዶች ስላሉ አየ መሳይ የቤተ ክህነት ክንፍ አለ አላልኩም ትዝ ይልሃል ስለ አቡነ ሩፋኤል ስናወራ አቡነ ሩፋኤል በቅርቡ አይታሉ ወለጋ ላይ ሄደው ዲሞክራሲ እንፈልጋለን ወለጋ ነቀምት ላይ እኔ ከኦሮሞ አባት መነኩስ ይፈልጉልኝ አማራ እዚ እንዲመጣ አንፈልግም እኩልነት ያስፈልጋል ብሊሱማ ደቂጣውዳ ኦሮሚኛ አይችሉም ያባይ ዘወይ ትግራይና የአንድ ብሔር ተወላጅ ናቸው ሳቸው ግን በብልጽግና ህይወት ውስጥ ብልጽግና ማለት መሳይ ሁሉም ሰው እንዲገባው መፈልገው ብልጽግና ማለት ኦሮሞ ምናም አይደለም ገዳይ ኦሮሞ ገዳይ አማራ ገዳይ ትግሬ ገዳይ የደቡብ ሰው የተሰባሰበበት የማፊያ ቡድን ነው ማሳይ አዲስ ሀገር ለመፍጠር የድሮዋን ኢትዮጵያ የድሮዋን ክርስትና የድሮዋን እስልምናን አጣ አራክፋ ባዶዋን ለዝሙት እንድትመች ለጾም ለጸሎት እንዳትመች የሚያቀርብ አመቻች ሚዲየተር ነው በአረቦቹና በአፍሪካ መካከል በምዕራባውያኑና በአፍሪካ መካከል ጥሩ የሸቀጥ ፋብሪካ ለመስራት የሚሰራ ሚዲየተር ነው የአፍሪካን ባህል እየደፈቀ የኢትዮጵያውያንን ኢትዮጵያዊነት እያዋረደ እዚህ ጋር ያለውን እያመጣ ይሄ ሚክስድ አይዲዮሎጂ በፖለቲካል ሳይንስ የተደባለቀ ህብረ ብሔራዊነት ሚሉ እሱን ነው ስለዚህ በብልጽግና ህይወት ውስጥ በቃ ይሄ ነው የሚሰራው እና በተስፋ በቃ ጸደቅን ነገስን ነፃነን ታፍነን ነበር ክርስቶስ ነፃ ወጣን ጸገብክ በላ ረካ በቀን 3 ጊዜ ተበላለ መብራቱን እያው እንትኑን ግን የሚፈናቀለው ሰው የሚሰደደው ሰው የሚገደለው ሰው ይሄ በሂደት ውስጥ የሚሰራ ነው ይሏል በሂደት ውስጥ የሚሰራ ነው በቃ ሀገር ለመልማት ሲንጋፖር ሄደው ጠቅላይ ሚኒስቴሩ ሲያዩ ብዙ ሲንጋፖራውያን እዚ ለመدرس ተገለው ነበር ተሰደው ነበር መሬታቸውን አጥተው ነበር ነው ያለን ማህበራዊ ጉዳይ ሐላፊው ስለዚህ እንዲህ አይነት ቤተክነት ነው መፍጠር የሚፈልጉት እንዴት አይነት ቤተክነት የኦሮሚያ ቤተክነት ብሎ ራሱን ችሎ ሲኖዶስ የሚኖረው የትግራይ ቤተክነት ራሱን ችሎ ሲኖዶስ ያለው አይታል የማህበራዊ ጉዳይ አማካሪ ነው ስለ አንዲት ሲኖዶስ ያቀነቀነ የኖረ ሰው ነው ስለ ትግራይ ጉዳይ ታዲያ ለምን እሱ አላወራ እንደውም ምን አነሳ በኦሮሚያ ጉዳይ ጥቁር አስለበሱ አዘኑ ጸጉራቸውን ተላጩ ሰላማዊ ሰልፍ ተደረገ በትግራይ ጉዳይ ለምን አልተናገሩም ማለት አየ መሳይ አየ ንጽጽሩ ራሱ በኦሮሚያ ጉዳይ እነሱ የሰሩ ስለሆነ የትግራዩን ያላስቆሙት እኮ ብለሲንግ ሰጠው ነው ታውቃለህ አይደል መሳይ ለምን ኦሮሚያው ላይ ከሸፈብንማ ቆይ ሁለተኛውን ካርድን ሰባለን ብለው ሳቡልን ለዚህ ጉዳይ ተጠሪው ኢትዮጵያውያን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አማኞች ተላንት የስተማረን የሰበከን አረመኔ ወንድማችን ነው የሱ ሐሳብ መሆኑን እያየን ነው በዚህ ነhall እና አብይ አህመድ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን አይደፍሯትም ውስጣችንን ስለማያውቁ መሳይ ስለዚህ ምንድነው እየነገረን ያለው ካልክ መሳይ እየነገረን ያለውኮ
ብፁዓን አባቶች አቅምላቸው ቤተ ክርስቲያኗ ምንም አቅምላትም ቦታዋ ቢፈርስ አይደለም ሌላም ነገር ምን አገባት ይሄንን سنከፍል ሁሉንም በየቦታው سنናቆመው እንደው መከበር አለበት አለቆ ይገርም የኦሮሞ መብት በኦሮሞነቱ መከበር አለበት የአማራው መብት በአማራን ምን መፍጠር እንደሚፈልጉ ታውቃለህ መሰል አማራ ክልል እኮ ሲኖዶስ መፍጠር ይፈልጉ ነበር አላልኩም ባለፈው በጀት እኮ እንስጣችሁ ብለው ያነጋግሩን ነበር ያሉኝ ሰዎች እኮ አናግረውኛል እኔ ለምን ባአዴን ምንድነው ባአዴን እኮ ማለት መሰል ያማራን እያሳረደ በስሙ እየማለ በወንድሞቹ ላይ ድሮን እያስፈሰሰ አብያተ ክርስቲያናቱና መስጊዶቹን ሸሆቹና ካህናት ዲያቆናቱን ምእመናኑን እያስገደለ ዛሬም አዲስ አበባ ቁጭ ብሎ ቆም ይፎክር አንዱ ሴል ነው ስለዚህ ይሄ ሰው ይያወጀልን ያለው አዋጅ እኔ እግዚአብሔር ገልጦልናል ኢትዮጵያ ቤተ ክርስቲያን እግዚአብሔር ያጽናሽላለው ግራኝ መሐመድ አዋጁን ይዞ መጣል እሱ ራሱ የጻፈውን የግራኝ መሐመድን ጫፍጫፊ ገዳይነት እኮ መሳይ በጋሃድ ስተት ነው ብሎ ጽፏል ይሄን ታውቃለህ መሳይ የጻፈውን ታሪክ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ውሸታምነት ለማሰኘት ለምን እንደዛ ካላለ የሱን አጥነት ንስሐ ግባ ብላ መስበክ አችልም ቤተክርስቲያን ማዋረድ አለበት በቃ የሱን ያንን ሁሉ እግዚአብሔር የከደነለትን ኃጢአት ከድና ያኖረች የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን በዚህ ልክ ካላዋረደ ኃጢአቱ እየተገለጠ ሳውዲሮም ጠልቶታል ከዚህ በላይ እየተጠላ ይመስል ስለዚህ ጥግ ይፈልጋል እንደው አባታችን ጥያቄን በደንብ እንደው ላቅርበውና በድጋሚ ስለዚህ ዳንኤል ክብረት በፊት ውስጥ የነበረውን አወጣ ወይስ አብይ ለወጠው አብይ ብልጽግና ይባል ወንጌል ይዞ መጥቶ ዳንኤልን ቀየረው ወይስ ዳንኤል ቀድሞ የነበረውን አሁን ምቹ ጊዜ ሲያገኝ እንደ አብይ አይነት መሪ ሲያገኝ እንደ አብይ አይነት ጸረ ኦርቶዶክስ ሲያገኝ ያንን ውስጥ የተደበገው ተገለጠ ወይስ አብይ አመድ ቀየረው በተለያየ መልኩ ተጽኖ ፈጥሮበት መሳ አድመታን ከሆነ እኔ በተማሪነት ጀምሮ ያለውን ካድሬነት አሁን እንዳልከው ምቹ ጊዜ ሲፈልግ ይሁዳ እኮ ሐሙስ አይደለም የተነጋገረ ድሮ ጀምሮ ይጣላ የነበረው ጥላቻ ምቹ ሰዓትና ጊዜ ሲፈልግ ወሃስ ሳይተ ጊዜ አግበው ይላልኩ ምቹ ጊዜ ይፈልግ ነበር የሚያስይዝበትን ጊዜ ምቹን ጊዜ ሲያገኝ ፈለገው እንጂ ከድሮም የመጣ ነው ለዛ እኮ ነው መሳይ እያነሳው የመጣሁት እየቀሰቀስኩ የመጣሁት እኮ ከድሮ ጀምሮ ለምሳሌ አይ ቤተክነት ጋር ከነዚህ ሰዎች ጋር መስራት አይገባም ሲል ነጥሎ ቤተክርስቲያን በልጆቿ ታቅፋ እንዳትቆይ የማድረግ እቅድና አላማ ነበረው ይሄንን አላማም አብረውት ቆመው ያሳኩ ሰዎች ካሉ አንዱ የሱ አካል ወይም ደግሞ ከሱ ጋር ሲሰሩ የነበሩ ናቸው ማለት አሁን ጥቅም ላይ ተለያይቶ ሊሆን ይችላል ማህበረ ቅዱሳን ግን የዚህ አላማ ተጋሪ አልነበረም እሱና እሱን የመሰሉ ሰዎች ሊኖሩ ይችላሉ ስለዚህ ዛሬ አይደለም በፍጹም መሳይ ዛሬማ ቢሆን ኖሮ እኮ ሌላው ቀርቶ አንድ አጀንዳ ያነሳ ነበር መሳይ እንደ በጣም ከሚገርመኝ ነገር ማህበረ ቅዱሳን ይፈርሳል ወይስ አይፈርስም የሚል ውይይት በየማይካላቱ ይራራጥ ነበር ይሄንን ሁሉም የማህበሩ አባል የሚታዘበው እኔን ጨምሮ ለህሊናችን ለምን አስፈልገ ማህበረ ቅዱሳን ይፈርሳል አይፈርስም አዎ ማህበረ ቅዱሳን እንደማንኛውም ስራው ቤተክርስቲያን በትክክል ስራዋን መስራት ስትችል ፌዝ አውት ያደርጋል የሚል ድምዳሜ ይዞ መጣ ይሄን ይዞም ይመጣ ማን ነው ራሱ ዳንኤል ነው ይገርም መሳይ ስለዚህ ማህበረ ቅዱሳን ፌዝ አውት አድርጓል ብሎ ነው የሚያስበው ለምን በአንድ ልጥ እሱ በሚያስበው መስመር እሱ በሚያቀደው እቅድ እንደፈለገው ሊነዳ ሞከረ እስከ ተወሰነ አመታት ከዛ በኋላ አልተስማማም ዞርበላሉት የሥራ አመራሩ ዞርበል ሲለው ተወጣ አልቻለም እሱ ያስበው የነበረው አሁን የሚያስባትን ኢትዮጵያን እንዲህ የሆነ ማንነት የሌላት አድርጎ ማስቀጠል ነበር የድሮ ሐሳቡ ነው መሳይ ይሄንን ደግሞ ለማድረግ ማህበሩ ውስጥ ገብቶ እንደ ልብ ተጽኖም በፈጠረበት ዘመን ተቀባይነቱን ያሳደገ ማለት አልቻለም ስለዚህ ጊዜ ተበቀና ይሄን ሊያፈነዳው ሲሞክር ራፋችልም ተባለ አችልም ሲባል እሱም እንደተናገረው ከማህበሩ ወጣ ማለት ነው ለብቻ
ስለዚህ ይሄ ሐሳብ እኮ መሳይ ማይበር ቅዱሳን ፌዛውት ያደርጋል አያደር ምን አስፈልገ ያገልግሎ ማይበር ነው ሰውየው ልጁን ዛፍ ላይ ወጣው አየውና ና ውረድ አለዋሉ አባሮት ሲያባረረው ዛፍ ላይ ወጣ ና ውረድ ሲለው ልጁ አልወርድም አለ አልመታህም ና ውረድ አለዋሉ አልመታህም ምን አመጣው አየ ሊመታው አስቧል ማለት ነው ስለዚህ ይፈርሳል አይፈርስም ምን አመጣው ይሄ ሐሳብ ነው ይሄ ድብቅ ፖለቲካ ይሄ ድብቅ አጀንዳ ነበረው ነው ማለት እኔ መሳይ ዛሬ አይደለም ከሃይ ስኩል ነው እንደምለው ለምን ብላቴ ሲገቡ እድሉን አገኘው በቃ እድሉን በር ክፍት በር ነው ያገኘው እንጂኮ በብላቴ ሙራን ነበርኩ እነ መርጌታ ይቻለዋልኮ ብላቴ ላይ ማህሌት ይቆሙ ነበርኩ መርጌታ ይቻለዋል ለምን እንዲህ አይነት ፖለቲካ ውስጥ አልገቡም ሙርናቸው ዛሬም ቤተክርስቲያን ትምህርት ያስተምራሉ ማህሌት ይቆማሉ ዛሬም ዶክተር ናቸው የት እንዳሉ አላውቅም ነው ግንኙነትም ከሳቸው ጋር ስለሌለኝ ታሪካቸውን ግን አውቃለሁ በጣም ጥሩ ሰው እንደሆኑ እሰማለሁ ባህር ዳር ማስተርሳቸው ሲማሩ ተገናኝተናል አንዳንድ ጊዜ እንደዚህ አይነት ምሁራን ተደፍቀው ቤተክርስቲያን ገብቶ የማይወጣ ሰው ነጠላ ለብሶ በአቋራጭ መጣ ምቹ ጊዜ ፈለገ ለምን የደህንነት ስራን ሰራ መሳይ እነዚህ እንደዚህ አይነት ምሁራን እኮ ወጣው አልተናገሩ እነዚህን ምሁራን ሌሎችም ስማቸውን ለመጥራት የሚያታክተኝ በዚያ ጊዜ የነበሩ ሰዎች ይሄንን የቤተ ክርስቲያን አገልግሎት ዲያቆናት አጠቃላይ ክህነታቸውን በሚያጡበት ዘመን እሱኮ ማን ነበር ምን ነበር ዳኒ አንተና እግዚአብሔር ያውቀዋል አንተና እኔ አንተና ሌላው ሰው ያውቀዋል ማን ነበር ካንተ ድብቅ አጀንዳን ዛሬ ለምን አወጣው ለምን ትላንት አልነገርከንም ያልካቸው ሰዎች ደሞ ከሆኑ እኛም እናወግዛቸዋለን ዛሬ 10% ሊሆኑ ከቻሉ 90% ግን በዚህ ዓላማ እንደሌለን ታውቃለህ ለምን መከሰስ አስፈልገ ዛሬ ቤተክርስቲያኗን ባዶዋ ማስቀረት ነው ይሄ ሰውዬ አጀንዳው ለዚህ እኮ ነው መሳይ እኔ በግልጽ አይ ከትላንት ጀምሮ ነው ያላልኩ ከሃይ ስኩል ጀምሮ ነው ሊሆንም ይችላል ለምን በምንም ስሪት አይታው ከሆነ ዛሬ ይመጣ አይደለም በጣም ተጠንቅቆ ጸበል ቦታ ታሞ የሆነ ጭህታችን ይዛው ሄደ ዜና ማርቆስ መሳይ በህይወት ያለች እህታችን ናት እዛው ኢትዮጵያ የምትኖር ወይም የሆነ ሀገር ያለች ጸበል ይዛው ሄዳቆ ጸበል ያልተጠመቀ ሰው ነው አንድ ቀን ዳንኤል ቤተክርስቲያን ገብቶ ቆሞ ያስቀደሰበት ቀን ምን አልባት ለስብከት ሲሄድ ነው ምን አልባት እንጂ እስቲ ይንገሩን ይህንን ሐሳብ ግንዛቤ ውስጥ ይዞ ሰውን ማደናገር የክርስቲናን ሃይማኖት ማዳከም እነሱ በወረዱለት ልክ ቤተክርስቲያኗን ማውረድ ከእግዚአብሔር ጋር የተጣላው ጠብ ነው ጊዜ ሰዓት ስላገኛ አሁን አወጣው እንጂ ድሮም የነበረው ሐሳብ ነው ብዬ ነው ማስበው አባታችን የነበሩ እንግዲህ በዚህ ቃለ መጠይቁ ላይ ብዙ ነገር አንስቷል በተለይ አብይ አህመድን ከቤተክርስቲያን ጋር በሚዛን ላይ አስቀመጠና አብይ አህመድ ነው ሚዛኑን ከፍ ያረገለት የ3000 አመት የእንግዲህ ቤተክርስቲያኒቱ ከተፈጠረችበት ኢትዮጵያ ላይ ከመጣችበት ጊዜ አንስቶ በዚህ ዘመናት ሁሉ ያፈራችሁን ስለሀገር የሆነችውን በእምነት በተለያየ መልኩ ያበረከተችውን አስተዋጽኦ በሙሉ በአንድ አብይ ነው የተካው በሙሉ ነው ዜሮ በዜሮ ያስገባው ለምን እዚህ ውስጥ ገባ የሚለው ነገር በጣም እንቆቅልሽ ነው አሁን ከበተለይ አብዛኛውን የአብይ አህመድን ደጋፊ አጥቦ ይወሰደው የቤተክርስቲያኒቱ ጉዳይ ነው በተለይ ቤተክርስቲያኒቱ ላይ ጨክኖ በእንደዛ አይነት ርምጃ ሲወስድ ያኔ ስደተኛ ነው ምንድነው የመፈንቅለም ሲኖዶስ ባደረገ ጊዜ በአብዛኛው የሱ ደጋፊዎች በሙሉ አንተስ ኢትዮጵያን ለማዳን ሳይሆን ኢትዮጵያን ለማፍረስ የመጣ ነው ብለው ድጋፋቸው ነው የተውት እሱን ጊዜ ሲገልጸው እንደውም ከአባቶቹ በላይ ለቤተክርስቲያን ቅን የሆነ ሰው ለቤተክርስቲያን መልካም የሚያስብ አብይ ነው ብሎ ነው የገለጸው አብይ ነው ከሌሎች አባቶች የበለጠ ለቤተክርስቲያኒቱ ተቆርቋሪ አድርጎ ያሳየው ለምንድን ነው ዳንኤል በዚህ ደረጃ የመጣው የሚለውን ቀደም ሲል ስመጣበት የነበረው ጥያቄ ይህን ሰውዬ ምን አግኝቶበት ነው እውነት ክርስቶስ መሰለው እውነት ክርስቶስን አገኘ እዛ ቤተ መንግስት ውስጥ አብይ አህመድ ይችን ቤተክርስቲያን ሰርጀሪ ሰራታለሁ ነው ያለው ሽመልስ አብዲሳ በኦሮሚያ ክልል መሬት ላይ የቺ ቤተክርስቲያን ያላትን ይዞታ እንቀንሳለን ብቻ አለም እናጠፋለን ያለው አሁን እሱ 7000
ቤተክርስቲያን ኦሮሚያ ውስጥ አይኖርም ነበር እነሽ መልስ አብዲስ አንድ አይነት አቋም ቢኖራቸው አለ ኦሮሚያ ክልል ውስጥ ያለቀውን የተቃጠለውን ቤተክርስቲያን ያለቁትን ተቆጥሮ እኮ የሚያልቅ አይደለም ስለዚህ ለምንድን ነው የሚክደው አንደኛ በአይን የምናየውን አብረን ያለንበትን ምናልባት በመንፈስ በተለያየ መልኩስ ያው የስብከት አቅምም ስላለው ሰው ሊያሳምን ይችላል እንዲህ በእውነታ በአይናችን እያየን አብረን ያለንበትን ታሪክ በዚህ ደረጃ ለመሸምጠጥ ለምን ፈለገ አባታችን ይቀጥሉ መሳይ እኔ በጣም ነው የገረመኝ እኔ አንዳንድ ጊዜ ማለት ማውቀው ሰው ነው የምታከብረው ሰው ነው ምናልባት ታሞ ይሁን እውነት የሰበከባት ቤተክርስቲያን ናት ወይስ በጣም ይሄን ያህል የሚጠላት ቤተክርስቲያን ነበረች ወይ ና ያልኩት በምንም መልኩ መሳይ አንተ የበላህ የጠጣህባትን ያከበረችን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ገለል ስትል ዳንኤል ክብረት ሁሉ ሰው የሚጠላው የተረገመ ሰይጣን ነው ልክ እንዳሁኑ እሱን መልአክ ያደረገችው ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ናት እዚህ ነጠላ የለበሱ ሪሪ ሚሉት ቤተክርስቲያንን አባቶች ለማዋረድ ሌት ከቀን ሚለክሙት እራፉ ምንላቸው አባቶችንም ይህንን ነው ነጠላቸው ሲገፈፍ የትኛውን ማሌት ሊቆሙ ነው የትኛውን ሊቀኙ ነው የትኛውን ሚስጢር ሊያፈልቁ ነው የትኛውን ትርጓሜ ሊተነትኑልን ነው የትኛውን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሃይማኖትና ዶግማ ገልጠው ሊያስረዱን ነው አይችሉም የተሳሳት ነው እኛ ነን አባቶች ናቸው የተሳሳቱት ብለዎቹ በእርግጥ አንዳንዶቹ አዎ ገደብ ይበጅ ብለው ነበረ ግን ተሳስተናል እንደዚህ አይነት ወራዶችን መድረክ ላይ ማውጣታችን መሳይ ይሄ ሰውዬ አብይን እንዲ አነጣጥሮ የተናገረበት ኦ አብይ ትክክል ነው እኮ ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የመከራ ናዳ እንደ አብይ ያወረደባት አለ መሳይ እኔ በእድሜ 40 ፕላሶችን ያዝና በደርግ ዘመን አውቃለሁ የኢህአዴግን ዘመን አይተናል ጉራጁን የኢህአዴግ ዘመን አይተናል አሁን ደግሞ ጥፍጣፊውን እያየን ነው ብልጽግና እንደ ብልጽግና በጣም የከፋ የክርስቲያኖች መታረድ የአብያተ ክርስቲያናት መንደድ የመነኮሳት እንደ ሽንኩርት መላጥ እንደ ዱባ መከተፍ ታይቶ ይታወቃል መሳይ የለም ይሄ ዘመን ነው አብይን የሰላም ዘመን የሚያሳየው ይሄ ዘመን ነው አብይን የጽድቅ አባት የሚያሰኘው የሁለቱ ሲኖዶስ አንድ መሆን ማን ነው የከፈለ መጀመሪያው መሳይ ማን ነው የከፈለ ኢትዮጵያ ቤተክርስቲያን ናት እዚ ያዘው ይያሉኮ ጦርን እንደውም መሳይ ሁለቱም ጋር ተነጋግረው ነው የሚሰሩት እኔ ነዳንኤል ክብረትና ውጪ ሲኖዶስ ውስጥ የሚያሉ ጦርነት እንዲፈጠር አይታ ከሆነ ፖለቲካው ራሱ መስመር ሲይዝና አብይ ሊታነቅ ሲደርስ እየወጡ አጀንዳ የሚያስቀይር ሐሳብ ይዘው የሚመጡ አካላት አሉ። እነዚህ የለውጥ ሐዋርያት ናቸው። የለውጥ ሐዋርያት ብለዋቸው አዲስ የለውጥ ሐዋርያት ነው ያላቸው ይገርም። እና ልክ ሲበርድ አብይ ጉረምቦን ሲያዝ አንገቱ ሲታነቅ ኢትዮጵያውያን አጫውንስ በቃን ሲሉ ግፉ ሲበዛ ዓለም አቀፉ ህብረተሰብ አይኑን ወደ ኢትዮጵያ ሲያደርግ ይወጡና የኢትዮጵያውያንን ሐሳብ ወይ በእምነት ሊሆን ይችላል ወይ በግድያ ሊሆን ይችላል ወይ በኢኮኖሚ ሐሳብ ሊሆን ይችላል ወይ አንድ ሰው የተናገረውን ሐሳብ አንስቶ እገሌ እንዲያለ በማለት ሊሆን ይችላል ወይ ደግሞ ኢትዮጵያውያን አሁን ሊያስፈልጋቸው የማይገባ የነሱ ያለውን ነገር በማንሳት ድራማ ይሰሩ የነበሩት በአላማ ነው መሳይ በአላማ አሉ አሁን በውጪም የቆዩ እዛም ከነበሩት መሃል ሰላሙ እንዳይቀጥል የሚፈልጉ እንዲ ካልሆነ እድሚያቸው መራዘም የማይችሉ ስላሉ ለዚህ አላማ መሳካት አብይ ከመጣ ጀምሮ አብይ ነብያችን ነው አብይ ቅዱስ ነው አብይ ነው አንድ ያደረገን ይያሉኮ የሚሰብኩ አሉ ይገርም አብይ ሳይሆን አንድ ያደረጋቸው እግዚአብሔር ነው ይልቁ አብይ መጥቶ ሸምግሎ አይደለም መሳይ አይታል የሽማግሌዎቹ እንደውም የእርቅ ኮሚቴ ተባሉት ሳይቀመጡ ራሱ ብፁዓን አባቶች ተገናኝተው ጉዳዩን ጨረሱት
እንዳው አባታችን እዚያ ላይ በደንብ ታሪኩንም ስለሚያቆት ይንገር ምክንያቱም አንዱ ዳንኤል ህዝቡን ሊያሳስትም የፈለገው በዚያ አጀንዳ ላይ ነው። አብይ አስተራቂ አብይ አስማሚ አብይ የኦርቶዶክስን አንድ ማድረግ ታሪኩ እንደዛ እንዲጻፍ ፈልጓል ዳንኤል ክብረት። ኡነቱን ያቃሉ እርሱ ውሸት ውሸት መሳይ ውሸት ይውጡ እስቲ ይውጡና እንኳንና አብይ አስተራቂ ኮሚቴዎቹ ብዙ ደክመዋል ሪኮግናይዝ እናደርጋለን አባቶች እንዲነጋገሩ ህዝብ ብር እየሰበሰቡ ሆቴሎች እየተከራዩ ለምን ለደንነታቸው ሲባል የመነጋገሪያ አዳራሾች እየተከራዩ ከአንድም ሶስቴ ሙከራ አድርገዋል። እነሱ እንኳን አልገቡም ሽምግልና ውስጥ መሳይ አይደለም አብይ አህመድ ነው ማለት የአስተራቂ ኮሚቴዎቹ ወጥተው ይሄንን ኡነት ይንገሩ መሳይ እንኳን አብይ አህመድ አስተራቂ ኮሚቴዎቹ ይሉ ብፁዕ አቡነ አብርሃም አቡነ ቀውስጦስ እና አንድ ሰው ማን አቡነ ጎርጎሪዮስ በዚህ በኩልም ያሉት ብፁዕ አቡነ መልከጼዴቅ እንዲሁም ሌሎች ምናልባት እዚህ ላይ የሚመለከቱ ሰዎች ሊረዱኝ ይችላሉ በጽሁፍም እዛ ላይ ሊያጋሩን ይችላሉ። እነዚህ አባቶች ተነጋገሩ ቁጭ አሉ ችግራቸውን ፈቱ ለምሳውጡ ሲባል ምን ላይ ደረሳችሁ ሲባል እኛ ጨርሰናል አላሏቸው። ኮሚቴዎች እኔ የምኖርበት ኮሚቴ ከተማ ሳይቀር ያሉ አባት አሉ እኛ ጨርሰናል ምንም ነገር የለ ጨርሳችኋል አሁን እንባና መተቃቀፍ ነው የሆነው። ከዚህ በኋላ ወጥቶ ፌስቡክ ላይ እርቁ አለቀ የሚሉ ሰዎች ለቀቁ ዳንኤል ክብረት ወጥቶ ጻፈ መሳይ አላለቀም እርቁ ገና ነው ንግግርም የለም ትክክል አይደለም አለ። ለምን አልተሳካማ መሳይ አብይ አህመድ 05 ሳንቲም በእርቁ ጉዳይ ላይ አስተዋጽኦ አላደረገም 05 ሳንቲም ያው እግዚአብሔር በሚያውቀው ውሸታም ከሆነ ወጥቶ ኮሚቴውን አርም ይሄ ትክክል አይደለም አብይ አህመድ ነው መጥቶ ያስታረቀን የሚሉ የፕሮቴስታንት አቀንቃኝ ወዳጆቹ በግራም በቀኝ ያሉት ወጥቶ ይናገሩ ይንገሩን ይሄንን ኡነት ያውሩን ይሄንን ኡነት ያው ይንገሩን እስቲ ይንገሩን አጀንዳ እየቀየሱ የአብይ አህመድን እድሜ ለማራዘም ከመጣሪ ልክ ይልቁን ንሳ ጊዜ ሰጣቸዋል እግዚአብሔር። ዳንኤል ክብረት ማለት ይሄን ያህል ውሸታም ነው ይሄን ያህል መሳይ ይሄንን የኢትዮጵያ ህዝብ ሊያውቀው ይገባል። ዳንኤል ክብረት በእርቅ ዙሪያ ሊጫወት የሞከረው ሚና ነበር አልተሳካም። ከሶስት ቀን በኋላ ነው አብይ አህመድ የመጣው አይደለም በሁለተኛው ቀን እንኳን አይደለም መሳይ እርቁ ከተፈጸመ ከሶስት ቀን በኋላ እንዴ እኔኮ እንደውም አንድ ብፁዕ አባት ይሰሙታል ይሄንን ኢትዮጵያ ፌስቡክ ላይ ተደውለው ሲነግሩኝ ቆላ አጣራ ብዬ አስተራቂ ኮሚቴው ላይ አሁን ካናዳ ያሉ አሁን አሜሪካ ያሉ ካናዳ ያገለግሉ የነበሩ ስማቸውን እዚህ ጋር መጣት ማልፈልገው አባ ደውዬ እናገርኳቸው የኛ ስንወጣ እኮ አቀፉን እነሱ ጨርሰውታል እኛ አይደለንም አሉኝ። ደውዬ ብፁዕ አባታችን እንዲህ ያሉኝ መላከንትን ማለት ያው እንግዲህ ስም ለመጥቀስ አልፈለኩ ነው መሳይ እና እንዲህ ብለውኛል እርቆ ያለቀው በእነዚህ ሰዎችም አይደለም እርቁ ያለቀው በራሱ በብፁዓን አባቶች ነው። እርቅ አመቻች ኮሚቴዎቹ በጣም ደስ ብሏቸው ሲተቃቀፉ ነበር እና እርቁ ካለቀ በኋላ ነው ይሄ ታዲያ የሚጽፈው ምንድነው አሉኝ። ዲያቆት አይደል እንዴ ምን አሁን እኮ እቺን ካላለቀ ስልጣን አያገኝም ስልጣን እንዴ እሱ ሀብት አለው አልተባለም እንዴ እኮ ብዙ ምን ይሰራላታል አሉኝ። እሱን ያውታል ወደፊት እሱ ሊሾም ፈልጓል ያቺን ነው እየሰራ ያለው አልኳቸው። ስለዚህ መሳይ ኢትዮጵያውያን አብይ አህመድ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ጉዳይ በሲኖዶሱ ነገር አንድ አላደረገም ውሸት ነው አንድ አድርጋለ የሚለው ሐሰት ነው አብይ ይሄን ያህል ነው የሚዋሸው። ቀጥሎ አብይ ያደረገው ነው እንነጋገር መሳይ ለምን አንዳንዴ ያለ አይደለ መቼም እኛ ዝም ብለን ጥላቻ ብቻ መስበክ የለብንም አይደል መሳይ እኛ እኔ አብይን ቤተሰቡ ብሆን ሁነቴን ነው ምነግር ጸበል ወስደዋለሁ አምንም መሰለኝ ደግሞ ጸበል እሺ አማኑኤል ነው መውሰድ እሱን ወይም እዚህ ሀገር ሳይካትሪስቶች አሉ ትላልቅ የጤና የአይምሮ ህመም ያለባቸው ሰዎች የሚታከሙባቸው ሆስፒታሎች እዛ ነው እኔ በጀት በጅቼ ይዤው የሚመጣ የነበረው። ይሄ ሰውዬ እብድ ነው ጤነኛ አይደለም በሽተኛ ነው ሲዋሽ አይን የለውም። ያደረገው ነገር ምንድን ነው ብፁዕ አቡነ መርቆሪዎስን ሌሎቹም ጳጳሳት ይህን ጉዳይ ሲሰሙ ወደ ዋሽንግተን ዲሲ ተሰብስበው ሄዱ። እዚህ ውጭ ሀገር ያሉት እነዛ አባቶች መጡ እንሂድ እንግባ ሲሏቸው አይ እዛም ኮሚቴ ተዋቅሮ
እኛ በጋሃድ ወተን እዚ ሲኖዶስ መስረተን ለሃል ብለን ህዝቡን ከኛ ጎን አሰልፈናል። አሁን ደግሞ ተደብቀን እንዴት በጓዳ ተተነው እንሄዳለን? ኦፊሻላዊ ስንብት እናድርግ ብለው ጠየቁ። እንዴ መዳኔ ለዛሬ ነው ነገ አይደለም። እኔ ፍለን አለኝ አብራችሁን ሂዱ ሁላችሁንም አባቶች እኔ ኢሚግሬሽን ጉዳይን ጨርሼ እጃችሁ ገባለሁ አላት። ሲአለክስ አቁሉም አባቶች አሜን አሜን ብለው ምጽዋቡን መልከጼዴቅ ሲቀሩ ይመስለኛል የጤና አክል ስለነበራቸው ሁሉም ገቡ። ያው መንገል ላይ የተፈጠረው ነገር በብዙ ጉዳዮች ሰምተናል። ዘገዩ ግን አቀባበል ተደረገ። አብይ አህመድ ይሄን አቀባበል ሲያየው ገብተው የሚስማሙና አንድ ላይ የሚሄዱ አልመሰለውም። ለምን ምን አጀንዳ ፈጠረ? ብፁዕ ወቅዱስ አቡነ መርቆሪዮስን ደሴ ሄዶ የተናገረው ንግግር የከንቲባውን ቤት አስለቅቆ እዛ አድርጎ አቡነ መርቆሪዮስን የሚያጅብ አንጃ ለመፍጠር የባዕዴን ተላላኪ ቡድኖችን ሰርቶ በዚህ በኩል ደግሞ አቡነ ማቲያስ ናቸው ባትራርካችን የሚል አንጃ እንዲመጣ አድርጎ ላታኩስ ፈለገና አየ ዳንኤል የናቃቸው ብፁዓን አባቶች ጉዳው ገባቸውና ቴንክ ዩ እዚሁ ቦታ አለን ብፁዕ ወቅዱስ አባታችን ናቸው ሁለቱም መንበራቸው ላይ ቁጭ ብለው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ብፁዕ ወቅዱስ አቡነ ማቲያስ መመሪያና ሐሳብ እየሰጡ ብፁዕ ወቅዱስ አቡነ መርቆሪዮስም በፓትርያርክነታቸው ተቀብለናል አትቸገር አሉና እጁን አፉ ላይ አስጫኑት። የዚህ ምክር አካል ዳንኤል ነው ሊሆን የሚችለው። አሁን ሳየው ለምን የአባቶችን ስስብልት ያውቃል። ግን በሉት እዚህ ላይ አልተበሉለትም። አየ መሳይ ስለዚህ ዳንኤል ያደረገው ነገር አብይ አህመድ ሁለቱ ሲኖዶስ አንድ እንዳደረገ ፕሮፖጋንዳ በየቀኑ ሲነፋና ያወለን መሳይ አንተ ያለው ቨርጂኒያውም ዲሲ ወይ ሜሪላንድ ነ እዛ ዙሪያ ነ ዲኤምቪ ዙሪያ የትኛውንም በዛ እርቅ ኮሚቴ ላይ ያሉትን እርታ አናግርና መሳይ እኔ ውሸታም ከሆን በጣም ይቅርታ ጠይቃለሁ ኢትዮጵያንስ ሐሰት ነው አላደረገም አብይ አህመድ ከዛ በኋላ ፎቁን መለስኩላችሁ ይላል ፎቁ እኮ እኛ የሰራነው ነው ቤተክርስቲያን የሰራችው እኮ ነው እድሜ ለና አባ አበራ ሰበካ ጉባኤን ሌት ከቀን መሬት ላይ ተኝተው አደራጅተው እድሜ በረከታቸው ይደርብን ለና አቡነ ቴዎፍሎስ ለና አቡነ ባስልዮስ እኛ 4 ኪሎ ላይ ያለው ብቻ እርስ ነው እንዴ ያላተ ኢትዮጵያ ቤተክርስቲያን የማህሙድ ሙዚቃ ቤት ተብሎ በባህል የሚታወቀው እኮ የኢትዮጵያ ቤተክርስቲያን ነው። ፒያሳ ሙሉውን እኮ የኢትዮጵያን ቤተክርስቲያን ሀብት አይደል እንዴ ውድም ያደረገው? በኮሪደር ልማት ስም ሽሪንክ እናደርጋታለን። እንደውም መሳይ በዛ በእርቁ ጊዜ 3 ኮሚቴዎች ነበሩ ወደ አብይ አህመድ የገቡት፣ የነጋዴ ህብረት፣ የአማራ ክልል ባለሀብቶች ምናምንም ተጨምረው የኦሮሚያ ክልልም ግን ታዋቂ ሰዎች አርቲስቶችና እንዲ ለብቻቸው፣ ሌላው ደግሞ የፖለቲካ ሰዎች። እነዚህን ሰብስቦ አብይ አህመድ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አብጣለች እንደ ቲፒኤልኤፍ እንደ ወያኔ እናስተነፍሳታለን ያለው። ይሄንን እስቲ ካላለ ወጥቼ አላልኩም ይበል። ይሄንን ያለው መጨረሻ አብይ ከቁጥጥሩ ውጪ የዳንኤል ምክ ሐሳብ አልሳካ ሲል ነዳንኤል ሲሯሯጥ አይታቸዋል። እንደዚህ እያለ በቃ እሳቸው ምናምን እያለኩ እኔ አንዳንዴ መሳይ ገደብ ወሰን የሆነ ሰው ሲያሽቃብጥ ወይም ደግሞ እንትን ሲል አይከብድም መሳይ? እንደው ራስ እኔ ዳኒ በዛን ያህል እምወደው ሰው ያ መድረክ ላይ ቆሞ ወንጌል ሚናገር ያ አቋም የነበረው ሰው በዚህን ያህል ወርዶ ሳይ ወይኔ ዳንዬ ነፍስህን ይማረው። እውነት እኔ እንደ ተኮነነ ይሂድ አለልን። በቃ ይሄ ሰውዬ ብቻ ሳይሆን ፖለቲካው ምን ያህል ከባድ እንደሆነ ማልታ እኮ የሄደው ለዚህ እኮ ነው። ማልታ እኮ ሲሄድ ካቶሊኩ ጋር ሄደው ነበር አይተሃል አይደለ? ቢሾፕ እንትን ፖፕ ፍራንሲስ ጋር ሄደው ነበር እኮ መሳይ። እሱ ቪዲዮ እንደ ወደፊት እንደ ልቀቀው አለ ማህበራዊ ሚዲያ ላይ። ማልታ ላይ የኢትዮጵያ መንግስት የተረዳው የአውሮፓ ህብረት የላከለት ይሄ ነው የማይባል መሳሪያ ነበረ በጊዜው። ይሄ ነው የማይባል ጥይት፣ ይሄ ነው የማይባል መሳሪያ ነበረ። ያንን መሳሪያ
አስገብቶ አሁን አማራ ክልል ለሚጨፈጭፈው ንጹሃንን ለሚገልበት ኦሮሚያ ክልል ለሚጨፈጭፍበት አላማ የሚውልለት መሳሪያ የማልታ መንግስት ያዘ ዳንኤል ክብረትን ይዞ የት ሄደ? አዎ ጣሊያን ሄደ። አስ ያሽቀብጥ ነበር አይታወቀ ሆነ። ለምን የሃይማኖት ሰው ዚም አለ ለማለት እኛ ካቶሊክ እንደ ካቶሊክነቱ ይቀጥል ግን እኛ አንድ አይደለንም ኦርቶዶክሳውያን ነን። ስለዚህ ዳንኤል ክብረት እኮ ማለት ራሱን የሸጠ ሰው ነው። ራሱን የካደ ሰው ያበላችሁን ቤተክርስቲያን እጅ የነከሰ አረመኔ በዚህ ልክ የተዋረደ ወንድሞቹን እየሰደበ ህዝቡ ላይ ጦርነት ያሳወጀ በግድያ የሚጸድቅ የሚመስለው ያገለገለበትን ማህበር በመክሰስ አብይ አህመድን በማስደሰት የአብይ አህመድን የጥቂትም ቢሆን የተሸራረፈች የሳምንት እድሜ ወደ ወር ወደ አመት ወደ 6 ወር ለማራዘም የሚጥር ሰው ነው መሳይ። ስለዚህ እርቁ የተፈጸመው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አባቶችና አባቶች ብቻ ነው ብቻና ብቻ በሽማግሌዎች እንኳን አይደለም። ቀጥሎ ያለው መሳይ ይሄ ነው። አንዱ ሀብት ንብረቷ የሚባለው የገነባነው ነው ደርግ ወረሰ በመለስ ዜናዊ ጊዜ ሂደት ላይ ነበረ አልተጠናቀቀም። ለምን የኛን አባቶች እንዲህ እንሱን ጨምሮ እየጎተቱ ስራው እንዳይካሄድ ቀን ይጠብቁ ነበር። ገባ? ለምን እነሱ በፓወር በሚይዙበት ሰዓት ተመለሰ ለማለት። ስለዚህ ቀድሞ እንዳይመለስ እንደውም አንዱን ስራ ይሰራው እሱ ነው ማለት ነው። ለምን ይሄው ቤቷን አስመለሰ ለማለት። ይሄው እኮ ነው ያለው እኮ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሀብት ነው እንዴ? የኢትዮጵያ ቤተክርስቲያን ህንፃ የምትለው የትኛውን ነው? ህንፃ ስላሴን አይደል መሳይ? አንተ የተማርከው ኢትዮጵያውያን የሚያውቁት ስንት ህንፃ ስላሴ ነው የፈረሰብን? ስንት የህንፃ ስላሴ ጥበበኞች ካህናት ናቸው የታረዱብን? አርሲ ጥቅምት በቀረበው የሲኖዶስ ስብሰባ ዳኒ አይተዋል? 270 ምዕመናን ታርደዋል በሁለት ወር ውስጥ ብቻ። ኦርቶዶክሳውያን ሻሸመኔ የተሰየፉት የተቃጠሉት አብያተ ክርስቲያናት ዶዶላ፣ አርሲ ነገሌ፣ አርሲ ሮቤ ንገረን እስቲ ዳኒ። ቦሰት ላይ ከናዝሬት ወጣ ብሎ ወለንጭቲ የተቃጠለው የመድኃኔዓለም ቤተ ክርስቲያን የታረዱት ምዕመናን ካህናት የተሰየፉት ክርስቲያኖች በቅርቡ ሞጆ ላይ የታረዱት ካህን ከነ ቤተሰቦቻቸው የተሰየፉት ሰማይት ንገረና። ሁለት ህንፃ ነው እንደ አንተ ያሰብከው? እኛ እኮ በሺዎች የሚቆጠሩ ህንፃዎች ናቸው እየፈረሱብን ያሉት። የእኛ ህንፃ መመለሱ ነው እንዲያስደነቀ? ንገረና፣ አውራን እስቲ፣ አወያየና እስቲ፣ አስረዳን እስቲ፣ ግለጥልን። የዲማ ጊዮርጊስን መቃጠል ግለጥልን እስቲ። ክርስትና ሲሄዱ ሰሜን ሸዋ ላይ የተጨፈጨፉትን ክርስቲያኖች ግለጥልን እስቲ። ምንጃር ላይ የሚሰራውን ግለጥልን እስቲ። መንዝ መርሃ ቤቴ ምንድን ነው እየተደረገ ግለጥልን እስቲ። ደራ የሚቃጠሉትን አብያተ ክርስቲያናት የአብይ አህመድ ወታደሮች ያቃጠሏቸውን የራቹ አብያተ ክርስቲያናት የሜጫ አብያተ ክርስቲያናት ንገረን እስቲ ንገረና። ጎጃም ጎንደር የሚሰራውን በደል የምዕመናን ሲየፋ የአብነት ትምህርት ቤቶች መቃጠል የአብነት ተማሪዎች መውደም ንገረና። ውጣ አውራን ንገረን። ይህንን የአብይ አህመድ በጎ ነገር ማድረግ ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ንገረን። የወለጋን ምዕመናን ጭፍጨፋ የክርስቲያኖች መገደል መሰየፍ የአንቦውን ከአንቦ ወጣ ብሎ ያለውን መከራ የምዕመናንን ቤተክርስቲያን መሳለም አለመቻል ነጠላ መልበስ እንደ ኃጥአን የሚያስቆጠራቸውን በደል ንገረና። ውጣና አውራን አወያይና አወያዩን። አንተና አንተን የመሰላችሁ ካድሬዎች እስቲ እንነጋገር፣ እንውጣ፣ እንወያይ እስቲ እውነት። ይህንን አካል የሚቃወም ቤተክርስቲያንን ከጥፋት የሚከለክል የትኛውንም አካል መሳይ ደግፉ እላለሁ። ቅድም ያነሳውን ልመልስላውን፣ የትኛውም ይሄን ለማስቆም የሚታገል አካል ወደፊት ይቀጥል። መገደል አለብን እንዴ? ዳንኤል ክብረት ማል በርባዴ ወንት እኒ በርባዴ ምምቼ ሚኒስቴራ አብይ አህመድ ረቢ ጎቹ በርባዴ ኡማ ጎቹ በርባዴ ዋቆ ጎቹ በርባዴ አብይ አህመድ የኝቱ አጀሴ አጫሉ ኑጣይሙ መይ ሜ ዳንኤል ክብረት ዋይ በነ አመንታ ኦርቶዶክሲ ዱበቴራ ኑታሂሙ ሜ ዋይ
sharifi midda oromiya ke setti godamu waye ummata oromiya ke sejiru alajiru enyutu kalajiru enyutu ajje sajira enyutu barbadesa enyuni kanarci tika kalsisu enyuni kambale borana digu enyuni kawallaga katti biye diga god enyuni kashaade ati fi baakana god enyuni kangojjan gondera katti qot enyuni kawallo arsi akana god nutahe mu daniel kibrat warren orthodoxy mucicikun namticikun nama nama ajjesukan mana amanta orthodoxy karasamiti shi base abenye shi shitti devise sinodos lamata etoko god ejet gonkuma yudara sinodosni abiy ahmedin tokon tane warren jar sore abboti lubota abboti apasatota muddemtota tokko godu dufani yu tokkon gone icciti nakas indufani apasoni walin tani walin mariatani rakkosani umani ena la nyachu defo gagadi baani gammachu den warren jar soli biya isana matan mali enna nu fitne jirra arar asirratti dabbate yedani dubbatan arar asirratti dabbate arari asirratti dume arari kanan boda tokko yu injiru sobay somne nui tokko tane jireden amma du fera wate tasit o ni kona balle sine kana gone kana bafne kana bune abiy ahmed sinodo so tokko gode in tokko gone inni wanni gode mali warren arara man kana ani sifoda isin fuda den gara fin fin neti tigale jedeni lakinu yu turreddu na jennan indide inni serafi sharri ni godu qaba wan kana ti fuda tede wanni ni gode wanni gudda isa kana qofada fakka masai bigit in nagar bamarinya bo oromiya allabso aitalal aidalal daniel kibrat yawashe ihinnin bicha adellem ihin bicha adellem masai ihin bicha andai masle ye etiopia orthodox tawahido beta kristian ndawu natsanet tawujollat taklai ministeru asmamta yaqum malan aitalal ndaw metafutin izo matta adelle manno ndi tafu yaderago ሹመቱ ሲካሄድ የአባ ጌዲዮን ሰራዊት ነበር ያንን አካባቢ ከቦ ወፍዝር እንዳይል ሲጠብቅ የነበረው መሳይ አንተ ያዘመትከው ሰራዊት ነበር ፋኖች ነበሩ እንደዛ አካባቢ የኦሮሚያ ክልል አባሳት ሾመናል ያሉና የኦሮሚያ ሲኖዶስ መስርተናል ያሉ አባቶቻችን እንዲሳሳቱ ያደረገው ማን ነው ማን ነው ሰራዊት አዝምቶ ወፍጫፋቸው አይድርስ ብሎ ሰራዊት አዝመቶ ሰው እየገደለ እየረሸነ ቤተ መቅደስ በር ላይ ደም ያፈሰሰ አባቶች ደም እየረገጡ ቤተ መቅደስ እንዲገቡ ያደረገው አብይ አህመድ ነው ወይስ ራስህ ዳንኤል ክብረት አንተ ነበርክ አብይ አይደለም እሺ አንተና ነው ይሄ የሲቪንቶ ፋብሪካ ነጋዴ የኦሮሚያ ክልል ማሪ ቤተሰቦቹን የሲቪንቶ ማከፋፋያ ሐላፊዎች አድርጓቸዋል ባይ ዘ ወይ መሳይ እንደው አንድ ነገር ተዛለኝ በአንድ በጣም ይደንቅ ነገር ልንገር የኦሮሚያ ሲኖዶስ ቢለ የመሰረቱት አካላት ወለጋ ነቀምት ላይ በቅርቡ ከመጣን በላይ በሚሊየን የሚዘረፍ ዘረፉና ቤተክርስቲያን አንድ ሆና ስምምነት ሲመጣ ተከሰ ፍርድ ቤት ቀረቡ ኦሮሚያ ክልል ውስጥ ሸኔ የሚባለውን ያደረጃው የኦሮሚያ ክልል መንግስት ነው እና ከሸኔ የምትወጣው ግራጁዌት የምታደርገው 30 ሚሊዮን ብር በኪስ ሲኖር ነው 30 ሚሊዮን ብር የምታገኘው ደግሞ ሰው በማፈን ነው ማሳያዎች ልስ መሳይ እና ይሄ ነቀምት ከተማ ውስጥ ይሄን ብር ዘረፉና አን ወጥቶ ተከሰሱ ሲከሰሱ ሄደው ዳኛው ሊፈርድባቸው ሲል አቃቢ ህግ በእኛ ላይ ከፈረድክ እገደላለሁ አሉት እንገላለን አትኖራትም አንተ አትኖራትም እሱ አንደኛው የወለጋ ክፍል ነው ከግዳ ከሚባለው አካባቢ የመጣ ልጅ ነው ከዛ በዚህ በኩል ያለው ደግሞ ጠበቃ አቀረበና ውሳኔው ተወሰነ ተግባራዊ ተደርጎ እንዳይነበብ ሁለቱም ተፈራርተው ቆመዋል ለምን ይገደላል የኦሮሚያ ሲኖዶስ አቋቋሚ ነን ባዎች አባቶችን ያታለሉ አካላት በእንዲህ አይነት ግድያ ገንዘብ እየዘረፉ ማስፈራራት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን እየዘረፉ
የብልጽግናን ወንጌል ለማራመድ የብልጽግናን መንግስት እድሜ ለመቀጠል የተደራጁ ነበሩ። ስለዚህ ያ ፍርሽ ስለሆነ ተናዷል። አይተው ከሆነ አብሮኩ ዳንኤል ታቂ ላይ ሲል ነበር አትራርኩ ጋር ምኑ ጋር ምኑ የሰደባቸው አትራርክ አይደሉ እንዴ? እኛኮ ብዙዋል ቅዱስ አቡነ ማቲያስ ዘረኛ አይሁኑ ወጣ እኩል አውግዙ ስንል አላለም እኮ እሱ። ሊወጡ ነው በዛው ሊቀሩ ነው በዚህ ሊመጣ ነው ሲለን አልነበር እንዴ? ሄዶኮ አይተናዋል አይደል መሳይ? ይሄ ሁሉ ደባ ብልጽግናን እድሜ ለመቀጠል የብልጽግናን እድሜ ለማራዘም የብልጽግና እድሜ ጊዜና ሰዓት ለመግዛት ነው። ሌላው ቀጣው ትግራይ ክልል ያለውን የተቋቋመ አራታችን አቋቁመናል ያሉ ሰዎችን መንግስት ማስቆም ይችላል ነበር። ለምን እንደ ኦሮሚያው አላስቆመም? እሱም የጠየቀው ለምን እንደ ጥቁር የተለበሰው እኛ ሐሳብ ስናመጣ ነው መሳይ። በእኛ ጊዜ ነው ወይ እንዴ? በእኛ ጊዜ ነው ወይ ሀገር ሚበጠበጠው? 3000 ዘመን ሴሜቲኮች ገዝተዋል፣ ኩሽቲኮች ደግሞ ከዚህ በኋላ እንገዛለን ነው ያለው። ይሄን ያለው የሀገሪቷ የጠቅላይ ሚኒስቴር ነኝ ያለ ኢትዮጵያን መራለ የሚል ህዝብን አንድ አድርጌ አቅፌ ህብረ ብሔራዊ ፖለቲካን ሰራለ የሚል ጠቅላይ ሚኒስቴር ነው መሰለኝ። አየህ እንደ ጄኖሳይደር እንደሆነ ኢንተርሃሞኞች ናቸው እነዚህ። እነዚህ የግድያ ጽዋን እየደገሙ የሃይማኖቱ ሉዓላዊነት እያዋረዱ ኢትዮጵያዊነት እንዳይኖር ለማድረግ ስራ የሚሰሩ ለምን? የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አንድ ከሆነች አማራውና ኦሮሞ አንድ ከሆነ አማራውና ትግሬ አማራውና ሌላው የኢትዮጵያ ህዝብ አማራውና አማራው ራሱ ተስማምተው ከኖረ አብይ አህመድ እድሜ ይለው እድሜ እንዲኖረው እርስ በርስ በቀበሌ እኮ ለማጣላት እኮ ይፈልጋሉ። የሚገርም መሰለኝ በቀበሌ በመንደር አሁን እኮ ሄደ እኮ ኦሮሚያ ክልል እኮ ባለስልጣናቱን በጠይቃቸው የነገሌ ጊዜ ነው ዛሬ ቆይ ያለ እየዛተኮ የሚጠባበቀ አካል አለ። ይሄን ታውቃለህ መሰለኝ። በዚህ ልክ ነው ስሪታቸው። በጣም የተዋረዱ ሰዎች ናቸው። ስለዚህ ያንን እዛ ጋር ፈጠን ሲሉ ያላስቆም ነው። ለምንድነው ጥቁር ያልተለበሰው? ለምንድነው ሀዘን የታወጀው? ይሄ እኮ የተደረገው በአላማ ነው ሚል ይሄ መንግስት ለመናድ ነው፣ ይሄ መንግስት ለማውረድ ነው። በዚህኛው ጊዜ ለምን አልተደረገም? ለምን እንደዛ ስለተደረገ ምን ሆነ? ቤተክርስቲያኗ እንደዛ ስለደረገች እና አብይ አህመድ ጦር ላኩ፣ ምዕመናንን አስገደሉ፣ ብዙ አብያተ ክርስቲያናት ተቃጠሉ፣ ብዙ ካህናት ታረዱ፣ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ለሁለት ለመክፈል ሞከሩ፣ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ምዕመናን እንባ አስነቡ። ታዲያ ለምን ብሎ ነው አሁን ሁለተኛ እንደዛ አይነት ዋጋ የሚከፍለው? ለምን ብሎ እነዚህ ሲወጡ አስቁሙልን ብላ ቤተክርስቲያን ጠይቃለች። አልጠየቀችም ማለት በደብዳቤ አልተጠየቀም? የትግራይ ክልል መንግስት ተጠይቋል፣ የፌዴራል መንግስቱ ተጠይቋል። አስቁሙልን ይሄን ጉዳይ እናንተ በምትመሩበት ሀገርና ትግራይ ሀገር አልሆነችም። እንደውም እኔ አክሱም ደውዬ አሁን አንድ ጳጳስ የሆነ ጓደኛዬ ነኝ ሚል ትክክል አለመሆኑን የነገርኩት እሱም አለመሆኑን ተገዶ በፖለቲካ እንደገባ የነገረኝ ተደብቀው ነው የተሿሿሙት። ያስቆመናል ብለው ፈርተው ነበር። በኋላ ላይ አይ ብለሲንግ አግኝታችኋል ቀጥሉ ሲባሉ ነው ይኸው መሳይ። ያው እግዚአብሔር ስም መጥቀስ እችላለሁ እኔ ስም መጥቀስ ስም ነው የምንጠቅሰው። ጎንደር ታውቃላችሁ ማን ከኔ ጋር እንደነበረ፣ ግምጃ ቤት ማርያም ሊቃውንቱ ታውቃላችሁ ማንን እኔ ስረዳ እንደነበረ። ይሄ አካል ይሄ ሰው ነግሮኛል። ብለስ አድርጎ ባርኮ ቡራኬ ሰጥቶ ቤተክርስቲያኗን እንከፍላታለን፣ ህዝቡን እንበትነዋለን፣ ከዛ በኋላ እኛ እንወርሰዋለን። መሳይ ይሄ ብቻ እንዳይመስል አብይን የማትረፍ ስራ ይሄ ሰውዬ የፈለገው። እነዚህ ሁሉ ነገሮች ተፈቱበት፣ ተዋረዱ። አንደኛ ድሮ ይዘውት የመጣው አላማ ሊሳካለት አልቻለም። ሁለተኛ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ ቁጭ ብሎ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንደሱ ያለውን ወንጀለኛ ምስካዬ ህዙነን የችግረኞች መጠጊያ የሀጣን መሰባሰቢያ ሀጣንን ወደ ጽድቅ የምትመራ ቤተክርስቲያን ስለሆነች ዝም ስላለችው ቂም በቀል አለበት ይሄ ሰውዬ። ከፍተኛ አሁን የገባኝ ነገር ቂም በቀል ጥላቻ ያገለገለበትን እዚህ ደረጃ ያደረሰውን ማህበር በዚህን ያህል የሚከሰው ዝም ብሎ እንዳይመስል የጥላቻው ጥግ ነው መሳይ። የጥላቻው ጥግ በቃ የጥላቻው ጥግ ነውና ይሄንን ስራ የሚሰራለት
አብይ አህመድ ብቻ ነው። አባታችን እንግዲህ ስለ ዳንኤል ክብረት በጣም ብዙ ነገር ማንሳት የሚቻል ይመስለኛል። በርቀት ነበር እናቆኛም በርቀት በሚያርገው አገልግሎት በተለያየ መልኩ እናቆ ነበር። በአጋጣሚ ያው አብይ አህመድ ስልጣን ሲይዘኛም ወደ አዲስ አበባ ሄደን ያው በወቅቱ የብልጽግና አገዛዝን በአንዳንድ ነገሮች ከጎኑ ቆመን በነበረ ጊዜ ከዳንኤል ጋር የመቀራረብ በአካልም የመቀራረብ በተለያየ ነገሮችም የመቀራረብ እድሉ አጋጥሞ ነበር። እና አንድ የተረዳሁት ነገር አባታችን ክፋት ምን ያህል በሰው ልጅ ላይ ቤቷን እንደምትሰራ የተረዳሁበት ሰው ቢኖር ዳንኤል ክብረት ነው። ያልጠበቅኩት ያስደነገጠኝ ክፋት በዚህ መልኩ ሰው ልጅ ላይ እንዲህ እንደው እንደ በዚህ አቅሙ በዚህ ችሎታው በዚህ አጠቃላይ እንትኑ ሀገር ይለውጣል ተብሎ ከሚታመኑ ሰዎች አንዱ ብለን ስንጠብቅ የነበረው ዳንኤል ክብረት ሁሉ ነገር ክፋት የሚናገረው የሚያደርገው በጣም ነው ያዘነው። እኔ ብቻ ሳይሆን የሄደው ቲም በሙሉ አዝኖበታል። በጣም ክፋት መለያ የሆነ ሰው ነው። ከአንድ ቤተክርስቲያን ሰው የእግዚአብሔርን ቃል ከሚጠራ ሰው የማይጠበቅ ክፋት ነው ከአንደበቱ የሚወጣው። ምንም ነገር ቀና አይናገርም። ምንም ነገር ቀና አያደርግም። በነበረን ግንኙነት ሁሉን ነገር መዝጋት፣ ሁሉን ነገር ማጣመም ነበረ እና በጣም ነው ያዘነው። እንደው በቅርበት ሰዎችም ሲነግሩን አብይ አህመድ አንድ የሆነ እርምጃ እንዲወሰድበት የሚፈልገው ሰው ካለ ቢያማክረው ዳንኤል ክብረትን ይህን ሰውዬ እንደው እግሩን ቁረጡት ብሎ አብይ አህመድ ቢናገር ግደለም ጌታዬ ወገቡን እንቁረጠው አንገቱን እንቁረጠው ብሎ የሚያማክር ነው። ከአብይ የበለጠ ክፋት ውስጡ ያለ ሰው ነው ብሎ የነገረን የቤተ መንግስት የቅርብ ሰው አለ። በዚህ ደረጃ ነው እንደ ይሄ ሰውዬ ውስጡ ያለው ትክክለኛው መገለጫውን ነው አሁን እያየን ያለ ነው። ላለፉት በርካታ ዓመታት በአውደ ምሕረቶች በቤተ መቅደስ የሚያደርገው ዳንኤል ክብረት የውሸት ነበረ፣ የማስመሰል ነበረ፣ ትክክለኛው አሁን ነው የተገለጠው ብለው ብዙዎች በቅርበት የሚያውቁት ነግረውናል። ለማንኛውም እንደው አጭር ነገር ይበሉና የሱን ሰው እንትን እንዝጋው። መሳይ አሁን አይደለም የሚገርም፣ አሁን ሰዎች አወቁት እንጂ አሁን አይደለም። አየ ልክ ነህ፣ ግን ይህን ክፋት አሁን አይደለም። እኔ እኮ ነው ጠቆም አደረግኩ። ለምን ብዙ ያው እንደ ቤተ ክርስቲያን ሰውም ብዙ አልልህም ማለት ብዙ የምንጠብቀው ሰው ነው። አንተም እንዳልከው አቅም ያለው ሰው ነው። አቅሙን ሁሉ አሟጦ ለክፋት የሚጠቀም ሰው ቢኖር ግን እሱ ነው። በጣም የሚገርመው የራሱ የሆኑ ደህንነቶች አሉት መሳይ እና የሚያግዛቸው በኑሯቸው በህይወታቸው በትዳራቸው በዕለት ተዕለት ምግባቸው ሳይቀር የሚመድባቸው እና አንዳንድ ተቋማት ውስጥ አስርጎ ያስገባቸዋል። አንዳንዴ የሚገርምህ ለምሳሌ አዲስ አበባ አንዴ ከፍተኛ ሰላማዊ ሰልፍ ተፈጥሮ ትዝ ይልሃል፣ የጴጥሮሳውያን ህብረት የሚባል አከሸፈው ጉዳዩን። አንዱ አክሻፊ የሱ ሰው ነበር። አሁንም ቤተ ክህነት ውስጥ የመደባቸው ሰዎች አሉ መሳይ። በቃ አሁን እናፍርጠው እንግዲህ ይብካ መሳይ፣ አይሻልም? በቃ አሁን እኮ ከቤተ ክርስቲያኗ በላይ የሚሆንብን ነገር የለም። አለቀ እኮ ከኢትዮጵያ ቤተ ክርስቲያን በላይ እኔ አባቴም እናቴም እህቴም ወንድሞቼም ሊሆኑልኝ አይችሉም። እና ፈንዳውና ደህንነት ሰው አለ። እነዚህ የደህንነት ሰዎች አንድ ወቅት ላይ የሆነን ሰው አሳሰሩና አሰሩ ተብሎ ሰዎቹ ስናለቅሰዋልን መሳይ፣ ይሄንን እንደው ያዘው። በጣም ከገረመኝ ይሄ ማለት ለትንሣኤ አካባቢ ነው፣ የስቅለት ዕለት። ከዛ ማታ ተሰብስበን እንኳን ደስ አላችሁ እነ ተመስገን ጥሩነት ባደረጉት ርብርብ የአማራ ክልል የብአዴን ሰዎች የብአዴን ሰዎችን ስም መገንባት ነበር የተፈለገው። እቺን ያደረገው እንግዲህ ራሱ ነው ማለት ነው። አንዱ ታሰርኩ የሚለው ሰው ያ የሱ የደህንነት ክንፉ ነው። ተራ እኮ እኛ እኮ ከገጠር አምጥተን የቀጠርነው ሰው ነው። ተራ እንዴት ያለ መናኝ ወንድማችንን ዶክተር ነው ከከተማ እንዲወጣ ያስደረገ በጣም ብዙ ወንጀሎች በእጁ ያሉ ሰው ነው ይሄ ሰው። እና ታሰሩ ተባለ፣ ማታ ላይ ተፈቱ ተባለ። እንዴ በቃ ናል ነው ብቻ የምንባባለውን ተባባልን። እና there is no way to play us again and again። አሁን ይበቃችኋል። በቃ እስካሁንማ የዚችን የካድሬ ጨዋታ አውቀናል። አታሰሩ ማታ ተፈቱ ምናምን እና መንግስትን በምን ማንዴት ነው የምታመሰግኑት አልናቸው። በምን ማንዴት በምን ሉዓላዊነት? ሌላው ቀርቶ ይህንን እንኳን ለማድረግ የሚጥር ሰው ነው የሚገርም።
ይሁን ያሳስራል ራሱ ደስ ያለኝ ስለ አንድ ጋዜጣ ተቋም ብሎ ስለ ዋሽንግተን ፖስት እንደ ስለ ኒውዮርክ ታይም ነው ያው ብዙ ጊዜ ተዘግቧል ስለሱና ያው እንደነገርኩ አንዳንድ የፖለቲካል ሳይንስ ክላሶች ስለሞት እነዚህ ነገሮች ያነባል ራሱ ያስገድላል ራሱ ዜና ይሰራል ብሎ ነው ያነሳው እዛ ላይ እና እነዚህ አካላት ኦርቶዶክሳውያኑን ነው ይወል ኦርቶዶክስ ቤተክርስቲያን ራሱ አስገድላ ራሱ ዜና እንደምትሰራ መሳይ በእውነት እግዚአብሔር አይፈርድም መሳይ እኛ ሰው አስገድላ የኢትዮጵያ ቤተክርስቲያን ስለ ሰው መገደል ዜና መስራናት እውነት እሱ የሚያውቀው ማህበረ ቅዱሳን ሰው አሳስሮ ሰው አስገድሎ ሰው አስረሽኖ ነው እዚህ ደረሰው እውነት መሳይ ይሄ ከሱ ይጣበቃል እና ያንን ሰላማዊ ሰልፍ ወጣቱ ሆ ብሎ ስለ ቤተክርስቲያኗ ሲነሳ በዛ በጴጥሮስ አባን በኩል በጣም ብዙ ተጽፎበታል በጣም ብዙ ተብሏል ያን ሰው አቆሙ አየ ሲፈልጉ በጥብጥ ይጣምቃሉ ቀድም አልነገርኩም መሳይ የአባቶቻችን ዙሪያቹ ያሉት ካድሬዎች ብፁዓን ሊቃነ ጳጳሳት እንደተቀየምናችሁ ታውቃላችሁ እንደነዚህ አይነት ሰዎችን አቅረባችሁ እንዲህ እንዳትዋረዱ ነውኛ ሌላ ነገር አይደለም ሹመት አንፈልግም ያለንበት አጥቢያ እኮ እኔ ያለሁበት አጥቢያ በአስተዳዳሪ ነኝ ከዛ በላይ ምን ትሆናለህ ምንም እኮ የምትሆነው ነገር የለም አሜሪካ ሀገር ደግሞ ምን የሚያጓጓስ ነገር አለ ዜሮ ኢንች እኛ ከአባቶቻችን ምን ፈልገው ስነት ስልጣን ክህነት የለ እኛ እኮ አሁን የተባለውን ኦሮሚያ ሲኖዶስ ኦሮሚያ ተወላጆች ጵጵስና እኮ ነው ያገኘው ነበር እኮ መሳይ እኛ እኮ ሽምግልና ተልኮብናል እኮ ዝም በሉ እኮ ተብለናል እኮ እንዴ አብይ አህመድ እኮ ቤተ ክህነት ሄዶ እኮ አቁሙ ይሄን ሰውዬ ካስገባችሁ ብሏል እኛ በጣም ብዙ እኮ ማውራት እንችላለን አልፈልገውም እኔ አንድም የምንፈልገው ጵጵስና የኔ ጵጵስና የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ነጻ መውጣት ነው ከዚህ የባርነት ግዛት መለየት የኔ ጵጵስና የኔ ክህነት የኔ ሹመት የኔ ልዕልና እነ ዳንኤል ክብረት የሚሰሩት ሴራ ወድሞ አንድ የሆነች ኢትዮጵያ በአንድነቱ የሚያምን ህዝብ ስለ እግዚአብሔር መንግስት የምትሰብክ ህዝቡን ሁሉ አንድ ነው ብላ የምታምን ይሄንንም የምትሰብክ አንዲት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንጂ ዘጠኝ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ማየት አይደለም። ይሄ ሰውዬ መሳይ ክፋቱ ዛሬ ስለተገለጠ እንጂ ድሮም ነው። ስለዚህ አሁንም ምን ይፈጥራል መሰለ አሁን ታያለ መሳይ አብቅ ይሄንን እቺን ያዝልኝ መሳይ አንድ አባቶች መካከል ጸቦች ይነሳሉ። ለምን እነ ሩፋኤል አሉ በዚህ በኩል የተመደቡ ካድሬዎች አብይ አህመድ እኮ ሰርቶ ነው የመጣው ይሄ ሰውዬ ዛሬ አይደለም አላልኩም መሳይ አንድ እህታችን ይሄ ሰውዬ ጳጳስ ይሆናል ብላኛለች አላልኩ እነ ዳንኤል ክብረት እና አብይ አህመድ የተገናኙ ከሩቅ አመት በኋላ ነው በፊት ነው ግን አሁን ሐሳቡ አንድ ላይ ስራ እንዲሰሩ አደረጋቸው እሱን ደግሞ እሱም ኢንተርቪው ላይ ነግሮናል ስለዚህ አጣው ርብጃ ማይበረ ቅዱሳን መሳይ ይሄን ከአንደበቱ ነው እኔ አይደለሁም ያልኩ ታው ነገ ይቆጫል ዳኒ ነገ ይቆጫል ሁላችሁም እውነቴን ነው የምናገረው ዳንኤል ባለቤቱን አውቃታለሁ ልጆች አሉት በጣም ብዙ ልጆች አሉት እነዚህ ልጆቹንም ለልጆችም ስትል እንደው ለአንተ ተው ለቤተሰብ ስትል እባክህን ይህንን የክፋት ሰይፍህን መልሰው ነው እኔ ሌላው የነገረን ነገር ዳኒ የዚህ ሁሉ ምክር አበጋት አንተ መሆንህን ያየ ነው ዳኒ ከቃልህ ከተጸድቅ ወይም ቃልህ ከትትኬነን ከቃል የተነሳ ይፈረድልሃል ከቃል የተነሳ ይፈረድብሃል ስለዚህ ከዚህ ውጣ ነው የመጨረሻው ሐሳቤ ዳኒ ኢትዮጵያውያን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በመፍረስ ፕሮቴስታንትም ሆኑ ሙስሊም ካቶሊክም ሆኑ አድቬንቲስት አትጠቀሙም እናንተ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መሰረትና ኢትዮጵያዊነትን ጥሩ ስነ ምግባርን ይዛ ስለመጣች ካፈረሰ በኋላ በየቀኑ ነው የምትፈርሱት ሙስሊም ወንድሞቼ ከዚህ በፊት ተናግሬያለሁ ሌሎቻችሁም ምናልባት መስሏችሁ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በመዳከሟ እኛ ኃይል እናገኛለን ብላችሁ ከሆነ አትሳሳቱ በክርስቶስ መቃብር ላይ የመላኩን መገለጥ የሐዋርያትን መደነቅ የማርያምን የሚገርም እንቅስቃሴ ነው ያየነው ትንሣኤውን ማረጉን ከሞት በኋላ ያለውን ደስታ ነው ያየነው
የኢትዮጵያ ኦርቶዶክስ ተዋህዶ መከራ ለሚመጣው ቀጣይ የዘመነ ሰማዕታት አጅ መስመር ነው። ታሪክ ነው እየጻፋችሁ ያላችሁት። የሰማዕትነት ዘመን ታሪክ ነው እየጻፋችሁልን ያላችሁትና አብይ አህመድና ግብራበሮቹ እነዚህ የብልጽግና ሰዎች ደንቁረዋል። የትኛውንም እርምጃ ሊወስዱ ይችላሉ። እኛ ግን ረገብ ብለን እስቲ ምንድነው እየተሰራብን ያለው? ምንድነው እየተሰራልን ያለው ብለን ማሰብ ያስፈልገናል። በመጨረሻ ለማይበረ ቅዱሳን የተከሰሰበትን ወጥቶ ማብራራት መብራሪያ መስጠት መቻል አለበት። እሱን ይሰጣል ብዬ አስባለሁ። እንዲህ አይነት ወንበዴዎች የቀሩ ጥንጥፍጣፊዎች ካሉ ሊጸዳ ያስፈልገዋል። ሌላው ግን እግዚአብሔር ምን ይያለን ነው ብሎ ደግሞ ጥሩ የነሳ ጊዜ ነው። ምን ይያለን ነው እግዚአብሔር? በክርስትና በመከራ ውስጥ መክበር ነው። ክርስትና መዋረድ ነው። ክርስትና መታሰር ነው። ክርስትና መገፈፍ ነው፣ መላጥ ነው። ክርስትና እንደ ሽንኩርት መከተፍ ነው። እንደነ ቶማስ ሰውነታቸው ተገፎ ተልጠው ስልቻ ተሰርቶ በስልቻ አሸዋ ተሞልቶ ተሸከሙ ተብለዋል። ስማቸው ጠፍቷል፣ አስማጣዋቸዋል። መልካም ስራችሁን አይተው መጥፎ በማስመሰል ቢያወሯችሁ ያኔ ደግሞ እናንተ ደስ ይበላችሁን አለው ቅዱስ ጴጥሮስ። ይሄ ደስ ሊለን ይገባል። ነገር ግን ውስጣችን ያሉ ካድሬዎች አሁንም ከብልጽግናው ጋርም ሆነ ከሌላ አካል ጋር ቆመው ሌላ ድራማ ሊሰሩ የሚሞክሩ አካላት ካሉ ንጽህና የሚጀምረው ከቤት ነው። ጽዳት የሚጀምረው ከቤት ነው። አጽዱ። እግዚአብሔር በሰላሳ ምናምን ዓመት ውስጥ የተሰወረውን ጥበብ ትላንትና የተወያየንባቸውን አጀንዳዎች ጊዜና ሰዓቱን ጠብቆ ለየዋሃኑ ላላመኑት ምስጢር ገልጧል። ስለዚህ እግዚአብሔር እኛን ሊያስተምረን ፈልጎ ነው ብላችሁ ሁሉም ሰው ነው ስለ ራሱ መጠንቀቅ ያለበት። ስለ ኢትዮጵያ ቤተ ክርስቲያን የሚዋጋላት ተዋጊው እግዚአብሔር አለ። ይሄንን በማሰብ የማህበሩ አባላት አጠቃላይ አንደኛ መጸለይ ነው የተለመደው ሐሳብ፣ ሁለተኛ እግዚአብሔር እኛን ከዚህ ይጠብቀን ነው። ከዛ በተረፈ ግን መሳይ ማህበሩ እየሰራ ያለውን ስራ አደፍርሶ አሁን እያስቀጠለ ነው ያለ አብነት ትምህርት ቤት እየሰራ ነው፣ አያተ ክርስቲያናቱን ያስገነባል፣ ወጣቱን እንደገና ይመልሳል ተብሎ ስለሆነ እየታሰበ ያለው በዚህ ሰዓት እንደውም ደስ ሊለን የበለጠ ኃይል አሰባስበን እግዚአብሔርን እሪ ብለን የምንጮህበት ስራ ለመስራት የምንነሳበት ምቹ ጊዜም ነው። ለነሱ የማጥፋት ምቹ ጊዜ ቢሆንም ለእኛ የትንሣኤ ምቹ ጊዜ ነው። ትንሣኤ ደግሞ ዝም ብሎ በደስታ አይደለም። መታሰር አለ፣ የአይሁዶች ምክር አለ፣ የይሁዳ ብር ተቀባይነት አለ። ተቀብሎ እያሳመረ እየሳመ አደለ አሳልፎ የሰጠው። ስለዚህ ይሁዳ አሳልፎ እየሰጠን ባለበት በዚህ ሰዓት እንደ ሐዋርያት መሸሽ አያስፈልግም። እንደነ ማርያም መቆም፣ እንደነ ጴጥሮስ መከተል፣ አጥሩ ውስጥም ቢሆን አላውቀውም ብላችሁ የካዳችሁም ብትኖሩ አሁን መመለስ፣ የዚህ ማህበር መፍረስ የኢትዮጵያ ቤተ ክርስቲያን በዚህ ሰዓት አደለም። ማህበረ ቅዱሳንን ካፈረስ ነው አሁን አደለም ይፈርሰው ማህበረ ቅዱሳን። እንደ የሰይጣን ሐሳብ መጥቶ ከተባለ ዛሬ የኢትዮጵያ ቤተ ክርስቲያን እርዳታ በምትፈልግበት ሰዓት ነው ወይ? ዛሬ ጭንቅ ውስጥ ባለንበት ሰዓት ነው ወይ ካለን አደለም። ስለዚህ ያለን ነገር ካለ ወደዛ ትተን አብረን ቆመን አሁን የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ላይ ከፍተኛ አውሬው ዘንዶ ክንፉን ዘርግቶ ሰይፉን መዞ ላጠፋት ኢትዮጵያውያንንም የእሱ የጎረምትቻ በግ ሊያደርግ እየሰዋ ያለበት ሰዓት ስለሆነ አብራችሁ እንድትቆሙ አብረን እንድንቆም እላለሁ። ብፁዓን አባቶቻችን እናንተ ሰዎች እንደሚያስባችሁ የደነዘዘ አይምሮ ያላችሁ አይደላችሁም፣ እናውቃለን። አልፎ አልፎ የተመደቡ እነ ዳንኤል ያደራጇቸው አካላት እንዳሉ አልፎ አልፎ ቤተ ክርስቲያኗ ሰላም እንዳታገኝ ህዝቡ እንዳይረጋጋ መሀል ላይ መጥተው የእድሜ ማራዘሚያ መድኃኒት የሚመስል ንግግር እየተናገሩ የህዝቡን አይምሮ ሪዳይሬክት ወይም አቅጣጫ የማስቀየር ስራ የሪዳይሬክሽኑ ስራ የሚሰሩ አካላት እንዳሉ እናንተም ታውቃላችሁ፣ እኛም እናውቃለን። ብልሆች ናችሁ። ታሃባ ህዳጠ ምህረ እስከ ያልፍ መዓቱ ለእግዚአብሔር፣ የእግዚአብሔር ቁጣ መዓቱ እስከሚያልፍ ድረስ ጥቂት ታገሱ ብላችሁም እየታገሳችሁ እንዳላችሁ እንረዳለን። አብረናችሁ ነን። ግን እኛም እንነግራችሁ እናንተን ለማፍረስ የተነሳ አካል እየገፋ ስለመጣ አንድነታችሁን አጠናክሩ፣ ልዩነትን አስወግዱ፣ ይቅር ተባባሉ፣ የነበራችሁን ሉዓላዊነት አምጡት፣
እኛ ልጆቻችሁ ነን። የታወጀብን አዋጅ ግን ስር ነቀል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን የማጥፋት ነው። ማሳያ ዛሬ ግቢ ገብርኤል ያለው ምእመን የለም። ዛሬ በአታ የሚኒሊክ መታሰቢያ የሊቃውንቱ ምንጭ የብሉያት የሐዲሳቱ ብቸኛ የሊቃውንት ትርጓሜ ቦታ የዜማው ያቋቋሙ የቅዳሴዋ ምንጭ በሮቿ እንዲዘጉ ቤቶቿ እየፈረሱ ነው። ደቀ መዛሙርት እየተበተኑ ነው። ቅዱስ ስላሴ ታድሷል ግን የለም። ነገሮች ተቀይረዋል። እናንተ ሊገባችሁ የሚገባው ነገ መስቀል አደባባይ እናንተ እንዳልሆነ ተነግሯችኋል። ነገ ጃልሜዳ ሄዳችሁ ልጆቻችሁን መባረክ አትችሉም። ነገ ቤተክርስቲያን ወጣችሁ የምትባርኩት ምእመን እንዳይኖር በኮሪደር ልማት ስም፣ በለውጥ ስም፣ በአሮጌ ቤት ምክንያት እየታወጀ ነው። ብፁዓን አባቶች ግዴላችሁም፣ እግዚአብሔር እንዳይፈርድብን እንዳይከሳችሁ። ካጠፋን እኔ እታረማለሁ። ካጠፋው በደል ካለብኝ ንስሐ ገባለሁ፣ ይቅርታ ጠይቃችኋለሁ። ጉዳዩ ግን ኢትዮጵያን የማፍረስ ስለሆነ ግዴላችሁም፣ አብረን ቆመን የምንጸልይበት ከልጆቻችሁ ጎን የምትቆሙበት ይሄ ክህነት የሌለው ትላንትና የተቃወማችሁት ይሄ የምእመንነት ደረጃ እንኳን የማይሰጠው ንዑሰ ክርስቲያን ቤተ መቅደስ አስገብታችሁ ካባ ያለበሳችሁ አባቶች የንስሐ ጊዜያችሁ አሁን ነው። ንስሐ ግቡ። አሁንም እሱን የምታማክሩ ያስበላችኋል። ውጡና ስለተገደለው ህዝብ አውሩ። ውጡና የኢትዮጵያ ህዝብ አንድ መሆኑን አማራው ኦሮሞን፣ ኦሮሞ አማራው፣ አማራው ትግሬውን መግደል እንደሌለበት ግድያ ኃጢአት መሆኑን ውጡና አውግዙ። ሙቱ። እንደ አቡነ ጴጥሮስ እንያችሁ ኦሮሞ ነኝ አላሉም። ወጥተው ኢትዮጵያ አትገዛልህ ነው ያሉት። እኛ ወጣችሁ አብይ አህመድ ኢትዮጵያ አትገዛልህ ብትሉ እናውቃለን ሊደርስባችሁ የሚችለውን። ግን ግድያ ኃጢአት ነው፣ ወንጀል ነው። የሚገሉ ሰገባቸውን ወደ ሰይፋቸው ይመልሱ። የመውጊያውን ብረት ብትቃወም ይብስብሃል በሉ። በቃ ይሄ ፖለቲካ አይደለም፣ ይሄ ፖለቲካ አይደለም። የሚገደሉት ምዕመናን ልጆቻችሁ ናቸው። አስራት በኩራት የሚያወጡ የሚገደሉት ምዕመናን የእናንተ መኪና የቆመበትን ስፍራ አፈር ሄደው ፊታቸው ላይ የሚያብሱ ናቸው። እናንተ የቆማችሁበትን ምድር የሚሳለሙ ናቸው። የእናንተን ክህነት ሉዓላዊነት የተረዱ የሚያለቅሱ ምዕመናን ናቸው። ውጡና ተናገሩ። ቻለንጅ አድርጉት፣ ጥሩት። ይህንን አረመኔ ይሁዳ የሰበካትን ወንጌል በራሱ ላይ የሰበከውን አሁን ምስጢራት የተገለጠላችሁ ይመስለኛል። ግን እኔንና እኔን ለምትመስሉ በግል አንዳንድ ለምናወራቸው ጉዳዮች የኢትዮጵያን ቤተክርስቲያን እንደዚህ አይነት አረመኔዎች ናቸው የያዟት ብለን እንጨነቅ ለነበር ነው ምእመናንና ምእመናት ይህንን የገለጠልንን እግዚአብሔር እናመሰግናለን። ዳንኤል ክብረትን ያመጣ ምስጢራትን ያወራልን የአብይ አጀንዳን እቅድን የኢትዮጵያን ቤተክርስቲያን መከራ ጽዋ አማራ ክልል፣ ኦሮሚያ ክልል፣ ትግራይ ክልል የሚደረገውን መከራ እንዴት መጠጣት መቅዳትና በቧንቧ ማስተላለፍ እንደሚችሉ ነግሮናልና እናመሰግነዋለን። አሁንም መድኃኔዓለምን የድንግል ማርያምን ልጅ መላእክቱን ልኮ ፈርዖንን ያስወገደ ሚካኤልን ልኮ እስራኤልን ያሻገረውን አምላክ የሚካኤልን አምላክ እናመሰግነዋለን። አባታችን በጣም ነው እናመሰግነዋለን። አመሰግናለሁ። በጣም ትልቅ ትምህርት፣ ትልቅ መልእክት፣ እውነት ለመናገር ወቅቱን የሚመጥን አባታዊ መልእክቶችን ነው ያስተላለፉት። እንግዲህ ልብ ያለው ልብ ይበል፣ ጆሮ ያለው ይስማ። ይህ ትልቅ መልእክት ነው የተላለፈው። በጣም ነው የማመሰግነው በአንከር ሚዲያ ታዳሚዎች ስም። እግዚአብሔር ይስጥልኝ። መልአከ ገነት ቆሞስ አባ ጌዲዮን በፖርትላንድ ኦሪገን የምስካየ ኅዙናን መድኃኔዓለም አስተዳዳሪ፣ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ መሳይ። እንግዲህ መከራዎቹ መጥተው ከአመት ከምናምን በኋላ እንደገና ለመገናኘት ያበቃን የአባቶቻችን አምላክ ስሙ የተመሰገነ ይሁን። የህዝባችንን መከራ አርቆ ኢትዮጵያውያንን አንድ አድርጎ በመንፈሱ አሰባስቦ በርስቱ በግርቱ እንዲሰበስበን የመንግስተ ሰማያት ወራሾች እንዲያደርገን የህዝባችንን መከራ ከፈርዖናውያኑ ክንድ አርቆ ነፃ አውጥቶ የሰላም አዋጅ የአንድነት ቃል የምንሰማበትን ጊዜ እናፍቃለሁ። እሱን ሳላይ እንዳይወስደኝ መድኃኔዓለምን ሁሌ ደጅ ጠናዋለሁ። እግዚአብሔር አምላክ ለዚህ አረመኔ ወንድማችንም የንስሐ የመመለስ የጸጸት ድሮውን የማሰብ ጊዜ ይስጠው። ይሁዳ ተጸጽቷል። በኋላ ላይ ግን ብልጥ ነበር መሳይ። ብልጠቱ እኔ ብሰቀል ቀድሜ ሞቼ ገነት ገባለው ነበር። አልተሳካለትም።
የተሰቀለበት ገመድ ተቆርጦ ሆዱ ተዘርግፎ ከ40 ቀን በኋላ ነው የሞተው። ስለዚህ በእለተ አርብ ቀድሞት ጌታን ለመግባት ነበር። ነገ ዳንኤል በእርግጠኝነት ኢትዮጵያ ቤተክርስቲያን ጠበቃ ሆኖ ያብራራ እንደሚመጣ ታያዋለ። ይቆየን። በጣም ነው ማመሰግነው አባታችን። በድጋሚ በጣም አመሰግናለሁ። ተመልካቾቻችን በሁለት ተከታታይ ክፍል ከአባታችን ጋር ያደረግነው ቆይታ ይህን ይመስላል። በዚህ ዙሪያ የተለያዩ አስተያየቶች ካላችሁ ለዝግጅ ክፍላችን መላክ ትችላላችሁ። ከአባታችን ጋር በሌላ ጊዜ እንዲሁ ተገናኝተን የምንወያይ ሆናል። ለዛሬ በድጋሚ በእናንተ ስም ከልብ እናመሰግናለን። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።